ማሰብ ባትችል ማሰብ እንደምትችለው ሰውን እንዲያስብ ልታደርገው ባትችልም ማሰብ እንደሚችል ልትነግረው ግን ትችላለህ የሚለው የጥንታውያን ፈላስፎች አባባል የዚህ ጻፊ እምነትና መሰረት ነው እነሆም የፍልስፍናውን ዓለም ጉዞ አሐዱ ብለን ለመጀመር ማሰብን ጀምራለን ማሰብ ለመጀመር ስንነሳ ደግሞ ማሰብ አስጀምሮ ያላስጨረሰንን ሰው ህይወት ማየት የግድ ይሆናል ስለ መልኩ አስቀያሚነት በዘመኑ የነበሩ ሰዎች እንደጻፉት ከሆነ እሱን አይቶ የማይስቃል ነበርም ትልቅ መላጣ ጭንቅላት በላዩ ላይ ትንሽ ፊት ረጅምና ቀጣጣ ጺም ወዘተ የሱም ውበት መገለጫዎች ነበሩ የጓደኞቹ የቀልድ ምንጭ የሱ ፊት ቢሆንም እሱም ስለራሱ ፊት ተጨማሪ ቀልድ እየፈጠረ አብሮ ይስቅ እንደነበር ከታሪኩ እንረዳለን አባቱ ድንጋይ ጠራቢ እናቱ ደግሞ የልምድ አዋላጅ ነበሩ ይህ ሰው ከድህነቱም በላይ ስራ ፈት ነበር የሚስቱና የሶስት ልጆቹን ህይወት ለማኖር ይበቃል የሚለውን ያህል ከሰራ በኋላ ጊዜውን የሚያሳልፈው በማውራት ነበር ሁለተኛ ሚስት የነበረችው የዛንታፕ ያስቸጋሪ ባህሪ ሰውየው አብዛኛውን ጊዜ ከቤቱ ሩቅ ወንዲውልና እንዲያመሽም የራሱን ድርሻ አበርክቷል ሰውየው በሚስቱ ላይ የነበረው ትግስት የሚገርማቸው ጓደኞቹ ምነው ትግስት በዛ በማለት ሲጠይቁት ትግስት ጥሩ ነው እሳትን መታገስ የቻለ በብርድ ውስጥ መኖር ይችላል ይላቸው ነበር ከንቅልፉ በማለዳ ተነስተው ቁርሱን በፍጥነት ይበላና ወጥቶ ይሄዳል የሚሄደው በየአደባባዩ ከሚሰበሰቡት ሰዎች ጋር ለማውራት አሊያም ከመሰሎቹ ጋር ለመከራከር ነበር ሰውየው ክርክር አስቀድሞ ሌሎች ጠቢባን ስላላነሱት ብሎም ፈጽሞ ስላላሰቡት ነገር ነበር ስለ ሰው አንድ ወቅት የአቴና ጠባቂ ገዢ ከፍተኛ ሹመት ሰጠ ይህ ሹመት የአቴና ሰዎች በሙሉ ያስገረመና ያስደነገጠም ነበር ከአቴና ሁሉ ካሉ ጠቢብ የሚል ሹመት የተሰጠው ሰው በዚያች ከተማ የሚታወቀው በሥራ ፈትነቱና በክርክር ወዳድነቱ ነበር በሹመቱ የተገረመው የአቴና ሕዝብ ገዢው እንዴት ይህን ከፍተኛ ሹመት ሊሰጠው እንደቻለ ሲጠይቁት እኔን ከአቴና ሰዎች ሁሉ ጠቢብ የሚል ሹመት ያሰጠኝ ጠቢብነቴ ሳይሆን የገዢውን አላዋቂነት ያወቅኩ ብቸኛ ሰው በመሆኔ ነው በማለት መልሷል ይህ የአቴና ብቻ ሳይሆን የምድራችን ጠቢብ ሰው ሶቅራጥስ ነው ዕውቀትን ሰባኪ የነበረው ጠቢቡ ሶቅራጥስ የናዝሬቱ ኢየሱስ ከአራት መቶ ዓመታት በኋላ መጥቶ በየመንደሩና በየአደባባይ እየዞረ ፍቅርን እንደ ሰበከ ሁሉ እሱም በየዞረበት ስለ ሎጂክ ሰበከ ሶቅራጥስ በሚያስተምርበት አደባባይ ተገኝቶ የሰማ ማሰብ ባይችል ማሰብ እንደሚችል አውቆ ሄድ ነበር ይላሉ የታሪኩ ጸሐፊዎች አንድ ወቅት ሶቅራጥስ በአቴና ከተማ ሲዘዋወር በአንዱ አደባባይ ጠቢብ ሰው ቆሞ ስለ ጽናት ሲያስተምር ቁጥሩም የበዛ ሕዝብ ሲሰማው አስተዋለ ከሕዝቡም ጋር ተቀላቅሎ የጠቢቡን ሰው ንግግር ማዳመጥ ጀመረ ነገር ግን ብዙም ሳይቆይ ድምፁን ከፍ አድርጎ በመጮህ ጠቢቡን በጥያቄ አቋረጠው ንግግርን በማቋረጤ ይቅርታ ይደረግልኝና ጽናት ስትል ምን ማለት እንደሆነ ብትነግረኝ አለው ጽናትማ ጠላት እየቀረበ ቢመጣም አንተ ግን ከቦታ ሳትነቃነቅ መጠበቅ ነው በማለት ጠቢቡ መለሰ ነገር ግን እቅድህ ከሽፎ መሸሽ ቢኖርብህስ አለ ሶቅራጥስ በርግጥ በዚያን ጊዜ ጽናት ሌላ ይሆናል ቦታን ይዘህ አትቆይምና ጠቢቡ መለሰ ስለዚህ ጽናት ከቦታ ለመነቃነቅ ወይም ከቦታ መሸሽ ማለት ካልሆነ ታዲያ ጽናት ምንድነው ሶቅራጥስ ጠየቀ ያ ጠቢብ ሰው በሕዝቡ ፊት እግሩ መንቀጥቀጥ ጀመረ ሶቅራጥስ ሆይ ፈተንከኝ አሁን ሳስበው በትክክል ጽናትን የማውቀው አልመሰለኝም አለ እኔም አላውቀውም አለ ሶቅራጥስ ነገር ግን ጽናት አእምሮን ከመጠቀም የተለየ ነገር አይመስለኝም የተለየ ቢሆን ደግሞ ይደንቀኛል ይህም ማለት በማንኛውም አደጋ ውስጥ ብትሆን ትክክለኛውን ነገር ብቻ ማድረግ ከቻልክ ያ ጽናት ነው በማለት በንግግሩ ላይ አከለበት
እንዲያውም የጽናት ትክክለኛ ትርጉም ውስጥ ነው በማለት በአደባባዩ ከተሰበሰቡት አንዱ ጮኸ። ሶክራተስ ወደዚያ ሰው ዞሮ ተራመደና እንዲያለ እንግዲያው ጽናት ማሰብ እንደሚገባህ ማሰብ ነው በሚለው ትርጉም ለጊዜውም ቢሆን እንስማማ። የጽናት ተቃራኒው ደግሞ አምሮን በስሜት ያስገደዱ መንዳት ነው በነልስ በማለት ጠየቀ። ወደ ሶክራተስ ፊቱን ልቡን ማዝሮ ይሰማ የነበረው ህዝብ መስማቱን ገለጸ። መስማማታቸውንም ገለጹ። ሶክራተስ ጠቢቡም ተስማምቶ እንደሆነ ለማወቅ ቆመበት ወደ ነበረው ከፍተኝ ከፍታ ፊቱን አዞረ። ጠቢቡ ግን አልነበረም። ከሶክራተስ በፊት የነበረው የፍልስፍና ዓለም አትኩሮትና እምነት በተፈጥሮ ላይ የተመሰረተ ነበር። በቴለስ መሪነት በጥንታዊቷ የግሪክ ከተማ ማልተስ ላይ ያቆጠቆጠው ፍልስፍና የማንኛውም እውነታ ምንጩ ውሃ ነው ብሎ ተነሳ። ሌላው ነገር ሁሉ ከውሃ መጣ ነው ነገሩ። በመቀጠል የቴለስ ተማሪ የነበረው አኔክስማንደር ደግሞ የእውነታ ሁሉ ምንጭ አፔሮን ነው አለን። አፔሮን ምንድነው ሲባል እኔም ማላውቀው ሆነ መልሱ። የሱ ተማሪ አኔክስማነስ ደግሞ እውነት የመጣው ከአየር ነው። አየር ባይኖር አሁን ላይናችን እውነት ሆነው የምናያቸው ዛፍ ድንጋይ ባልኖሩ ነበር አለ። እንዲህ ያሉ ብዙዎችም ያመኑበት የሄራክሊተስ ዘመን ላይ ደረሱና እሱም የእውነታ ሁሉ ምንጭ እሳት ነው አለን። እነዚህና መሰል እምነቶቹ ለዘመናት ሲታመኑባቸው ኖሩና ሶክራተስ ላይ ደረሰ። እንግዲህ ለዘመናት የሰው ልጅ ስለ እውነታ የነበረውን ሳቤና እምነት የገለበጠ ይህ ሰው ነው። ለሶክራተስ እውነታ የሰው ልጅ አምሮ ሆነ። የኔ ጉዳይ ሰው እንጂ ድንጋይ፣ አየር፣ አፈር፣ ዛፍ ወይም ውሃ አይደለም የሚለው ሶክራተስ እሱን የሚያስጨንቁ ጥያቄዎች ሰው ምንድን ነው? መልካምና መጥፎ ሰውስ ማን ነው? ሰው በራሱስ ምን መሆን ይችላል? ወዘተ የሚሉ ነበሩ። የመልካምነት መሰረቱ ዕውቀት፣ የክፋት መሰረቱ ደግሞ አለማወቅ ናቸው የሚለን ሶክራተስ የዕውቀት መጀመሪያ አለማወቅን ማወቅ ነው፣ ማወቅ ደግሞ ከማሰብ ይጀምራል ብሏል። ለዚህም ነው የግሪክ ጠቢባንና አዋቂዎችን በጥያቄው ሲፈታተናቸው መልስም እያሳጣ ሲያሳፍራቸው ኖረው። ሶክራተስ ሲናገር ከብዙ ጠቢባን ጋር ስንነጋገር የሚገርመኝና የሚያሳዝነኝ እናውቃለን በሚል ሐሳብ የመኮፈሳቸው ሳይሆን አላዋቂነታቸውን አለማወቃቸው ነው። እኔ አለማወቄን የማውቅ ሰው በመሆኔ በእነሱ መካከል እንደ ታላቅ ጠቢብ ተቀበርኩ ብሏል። እንደነዚህ አይነቶቹን ሰዎች ለትለት በጥያቄው ሲፈታተናቸው ይውል ነበር። ስለዚህ ሰው ስብህናና ዕውቀት ተቀንጭቦ ከዛሬ 40 ዓመት በፊት ታትሞ ከወጡ ሪደርስ ዳይጀስት መጽሔቶች ላይ የቃረምኩትን ትንሽ ልበል ይላል ጸሐፊው። አንድ ቀን አንድ መምህር ወደሱ ሊተዋወቀው መጣ። ሶክራተስም ሰውየው መምህር መሆኑን ሲረዳ ለመሆኑ ለተማሪዎችህ አንዳች ዕውቀትህን ከማካፈልህ በፊት የራስህን አላዋቂነት ተገንዝበሃል በማለት ጠየቀው። ከፍ ያለ ከበሬታ ለሶክራተስ የነበረው መምህርን በርግጥ ምንም እንደማላውቅ አውቃለሁ በማለት መለሰ። እንግዲያስ ለተማሪዎችህ ሂድና ይህንኑ ንገር አለው። አለማወቅን ስነግራቸው ጥለውኝ በሄዱስ በማለት ጠየቀው። ያን ጊዜ ነጻ ስለምትሆን እዚህ መጥተህ ትማራለህ በማለት መለሰለት። በሌላ ጊዜ ደግሞ በዘመኑ የሚከበሩና ከሚፈሩት የግሪክ ባለስልጣናት ከአንዱ ጋር በመንገድ ተገናኝተው ባለስልጣን ሆኜ ሳለ ባለስልጣን የመሆን ትርጉሙ ግን እስካሁን አልገባኝም በማለት ሶክራተስን ለጠየቀው ጥያቄ እንዲህ በማለት መለሰለት። ባለስልጣን ማለት የራሱን ፍላጎት መቆጣጠር የማይችል ነገር ግን የህዝቡን ፍላጎት መቆጣጠር የሚፈልግ ሰው ማለት ነው። ለሶክራተስ የዚህ ዓለም ችግር ሁሉ ምንጭ አላዋቂነት ወይም ኢግኖራንስ ነው። ስለዚህም ብቻኛው መፍትሄ ደግሞ ዕውቀት ነው ይለናል። ችግሩ ግን ዕውቀት እንዴት ይገኛል?
የተገኘው ቀጥ ትክክለኛ ቀጥ መሆኑንስ እንዴት እናውቃለን? ለመሆኑ ዕውቀት ሰጪውስ ማን ነው በማለት ይጠይቃል። አንድ ቀን በመንገድ ላይ ተዘዋወርኩ ጠቢብ ሰው መፈለግ ጀመርኩ። እግሬስኪ ነቃ ባቴና ጎዳና ሙሉ ቀን ዞር ያገኘዋቸው ሰዎች ብጠይቃቸው ሁሉን እናውቃለን ነበር። ዓለማውቁን የሚያውቅ አንድ ሰው ሳላገኝ ወደ ቤቴ ተመለስኩ በማለት ሶክራተስ ሐዘኑን ይገልጻል። የግሪክ ሰዎች እኔን እጅግ ጠቢብ ያደርጉም እኔ ደግሞ የማውቀው ዓለማውቄን ነው። ዓለማውቄን ማወቅ ብቻም ሳይሆን አውቃለሁ ብዬም አስብ ያለውቅም በማለት ስለ ራሱ ይናገራል። የብዙዎችን ጠቢባን ምንም ዓለማውቅ ለማሳወቅ የሞክረው ይህ ሰው ከወዳጆቹ ከላይ ያተረፏቸው ጠላቶች እጅግ የበዙ ነበሩ። ለመሆኑም ጠላቶቹ ለምን በዙ? እንዴት ሳጠፉት? ሐሳብ አስጀምሮ ላላስጨረሰን ሶክራተስ ምስጋና ይግባውና የዚህን ጠቢብና ፈላስፋ ቀሪ ታሪክ በሚቀጥለው ምዕራፍ እንመለስበታለን። አንድ ቀን ሶክራተስ ዞትር ወደሚያስተምርበት አደባባይ በማለዳ ወጥቶ ቆመ። የአቴና ሕዝብ እንደ ልማዱ የሶክራተስን ትምህርት ለመስማት በዙሪያው ከበበው። እሱ ግን አይኑን አንድ ቦታ መሬት ላይ ተክሎ በሐሳብ ሄዷል። ሕዝቡ መቀበቅ ጀመረ። አንድ ሰዓት፣ ሁለት ሰዓት፣ ስድስት ሰዓት፣ ግማሹ ለምሳው መበተን ጀመረ። የሶክራተስ አይኖች ግን ከተተከሉበት አካሉም ከቆመበት አልተነቃነቅም። መጨረሻው ምን ይሆን ብሎ በዙሪያው ተሰብስቦ የሚጠብቀው ሕዝብ በጉጉት ማማት ጀመረ። ለምሳው የሄደውም ተመልሶ በዙሪያው ክምችቱ በዛና መጨረሻውን የሚጠብቀው ቁጥር ጨመረ። መምሸት ሲጀምርና ግማሹ ወደ ማደሪያው መበተን ሲይዝ መጨረሻውን ሳላይ አልሄድም ያለው ደግሞ ባዳሩ ቆርጦ መጠበቁን ያዘ። ታሪኩን ለማሳጠር ሶክራተስ በዚያ ሁኔታ 24 ሰዓት ሞላው። በዙሪያው ተሰበሰበው ሕዝብ አብዛኛው ቆሞ በዋለበት ቦታ የተቀመጠ እንቅልፍ ይዞት ሄዷል። መጨረሻውን ለማየት እጅግ ጓጉቶ ያደሩት ደግሞ ጥቂቶቹ በንቃት አፍጥጠው ሲከታተሉ ሶክራተስ ከጭንቅላቱ ነቅነቅ አለና አንድ ነገር እንዳገኘና እንደተረዳ ፈገግ ብሎ መራመድ ጀመረ። በሁኔታው ከተገረሙት አንዱ ተከተለውና አንድ ቀንና አንድ ሌሊት ሙሉ የምንጠብቀው አንተን ነበር፣ ለመሆኑ ምን ስታደርግ እንደነበር ልትነግረን ትችላለህ በማለት ጠየቀው። የሶክራተስ መልስ አጭር ነበር፣ እያሰብኩ። ለዚህም ይመስላል አብርሃም ኮፕላን ዘ ኒው ወርልድ ኦፍ ፊሎሶፊ በሚለው መጽሐፉ ሶክራተስ ፍልስፍናን ከተሰቀለችበት ደመና ወርዶ ገበያ መሃል ጣላት፣ ገበያተኛው ግን አሁንም የሚፈልጋት ከደመናው ውስጥ ነው ብሏል። ሰው ከእንስሳ የሚለየው በማሰቡ ነው የሚለው ሕግ ለሶክራተስ ቦታ የለውም። ምን ነው ቢሉ ማሰብ የለየውን ሰው ከእንስሳ ሳይሆን ሰውን ከሰው ይለናል። ለግሪክ አማልክት ሕዝቡ የሚሰግደው ስለሚያምንባቸው ሳይሆን ማሰብ ስለማይችል ነው ይል ነበር። በተለይም ከፕሌቶ ጀምሮ ተከታዮቹ የነበሩትን በሙሉ በዚህ እውቀት ሲያጠምቃቸው ኖሯል። ሰው በውስጡ ያለውን ብቃት ቢረዳ አሁን ያለበት ቦታ ባሰፈረው ነበር። ማሰብ የሚችለው ፍጡር ማሰብ ለማይችሉት አማልክት እንዴት ይሰግዳል? በማለት ጠይቆ ለመሰዋት ያበቃውን ሎጂክ በተከታዮቹ ልብ ውስጥ ዘራ። ይህ ትምህርቱና አስተሳሰቡ በአቴና ወጣቶች ዘንድ መወደድንና መከበርን ቢያተርፍለትም በአቴና ሽማግሌዎች ግን ከመጠላት ብሎም ከመጥፋት አላተረፈውም። አማልክቶቻችንን ተሳደበ፣ አዋረደን፣ የወጣቶችን ልብ በከንቱ ትምህርቱ በከለ፣ ወዘተ የሶክራተስ ወንጀሎች ሆኑ። በተለይም ደግሞ በሶፊስቶች ዘንድ ስለ እምነት ከፍተኛ ጥላቻን አተረፈ። ለሶፊስቶች መልካም ወይም መጥፎ ሐሰት ወይም እውነት የለም። በምድር ላይ ከተስተካከለ ወይም ከተሳካልህ አንተ እውነተኛና መልካም ሰው ነህ። ስኬት በማንኛውም ወንጀል ላይ የተመሠረተ ቢሆንም ለሶፊስቶች ቁም ነገሩ መጨረሻ ላይ ተሳክቶላል ወይ ነው።
የልቁንም ሶፊስቶች አስተማሪነታቸው ለአብታሞች ብቻ ስለነበር የአቴና አብታሞችና ዛውንቶች በሶክራተስ ላይ ወንጀላ ሲጀምሩ ከፍተኛ ግዛ ማድረጋቸው ታወሳል። ለምሳሌ የአቴና ማልክት ስለ ቅድስና የነበራቸው ንሳብ ያስመልክቶ ከግዘው ጠቢባን ጋር ሶክራተስ ያደረገው ምልልስ የሱ ደቀ መዝሙር ፕሌቶ ከጻፈ በኋላ ሌን ኩፐር ፕሌቶ ዘ ኮሌክትድ ዳያሎግስ ፕሌቶ ሄራሊተስ በማለት ይጠራቸው ነበር በማለት ያሰፈረውን እንመልከት። ሄራሊተስ እግዚአብሔር ቅድስናን ይወዳል ተቃራኒውን ደግሞ ይጠላል። ሶክራተስ ይህን አባባላችሁን ራሱን ፈትነው አንድ አምላክ ወይም ሰው ይህን ብያለሁ ስላለ እንቀበለዋለን ወይስ እንፈትነዋለን? ሄራሊተስ ብንፈትነውም ይህ ቃል ዘላለማዊና ትክክል ነው። ሶክራተስ አንድ ነገር ቅዱስ ነው የምንለው አማልክት ፈትነውት ቅዱስ ስለሆነ ነው ወይስ ቅዱስ ነው ስላሉ? ሄራሊተስ አባባልህን አብራራው። ሶክራተስ ቅድስናውና እሱን የሚሸከመው የተቀደሰው ሁለት አካል ናቸው። የሚታየውና የሚያየው አካል አሁንም ሁለት ነገሮች ናቸው። እንዲሁም የሚመራውና የሚመራ ሁለት ናቸው። በእነዚህ ሁሉ ሁለት ነገሮች እንዴት እንደሚለያዩና ልዩነታቸው ይገባቸዋል? ሄራሊተስ አሁን ይገባናል። ሶክራተስ በዚህ መንገድ ማፍቀር አንድ ነገር ሲሆን መፈቀርም እንዲሁ ሌላ ነው። ሄራሊተስ በትክክል። ሶክራተስ አንድ ነገር የሚታየው በሌላ አካል ለመታየት ስለሚችል ሳይሆን ነገር ግን ሌላ አካል ስላየው ነገር ሊታይ ቻለ። ወይም አንድ ነገር ተመሪ የሆነው ነገሩ በራሱ ተመሪ ስለሆነ አይደለም፣ ነገር ግን መሪ ስላለው ነገሩ ተመሪ ሆነ። ወይም አንድ አካል ሸክም የሆነው በራሱ ሸክም ስለሆነ አይደለም፣ ነገር ግን ተሸካሚ ስላለው ነገሩ ሸክም ሆነ። ይህ ማለት አንድ ውጤት በራሱ ላይ የመጣበት አካል ውጤቱ የራሱ ሳይሆን ምክንያት ስላለው ነው። ውጤት የሆነ ነገር በራሱ ውጤት ያመጣምና። ሄራሊተስ ትክክል። ሶክራተስ በዚህ ከተስማማን አንድ ነገር ሲፈቀር የተፈቀረው አካል ወደ ሌላ ነገር ይለወጣል? ሄራሊተስ አይለወጥም። ሶክራተስ እንግዲህ አንድ ነገር የሚያፈቅሩትን ሰዎች ያፈቀሩት በራሱ የሚፈቀር ስለሆነ አይደለም፣ ነገር ግን ተፈቃሪ ያደረገው በሌሎች መፈቀሩ ነው። ሄራሊተስ የግድ ነው። ሶክራተስ ስለ ቅድስናስ ምን ትላላችሁ? እንደናንተ ክርክር ቅድስና በማልክት ሁሉ ዘንድ የተፈቀረ ነው። ሄራሊተስ ትክክል። ሶክራተስ በራሱ ቅዱስ ስለሆነ ወይስ በማልክት ስለተፈቀረ? ሄራሊተስ በራሱ ቅዱስ ስለሆነ። ሶክራተስ እንግዲያውስ ቅዱስ ስለሆነ እንጂ የተፈቀረው ስለተፈቀረ አይደለም ቅዱስ የሆነው? ሄራሊተስ ይመስላል። ሶክራተስ ወይስ ቅድስና በማልክት ዘንድ ተወዳጅና አስደሳች ስለሆነ ተፈቀረ ማለት ነው? ሄራሊተስ እሱም ጥርጥር የለውም። ስለዚህ ቅዱስ ነገር ቅዱስ የሚሆነው አማልክት ስለሚወዱት እንጂ በራሱ ቅዱስ ስለሆነ አይደለም። አለያም በአማልክት የተፈቀረው ቅዱስ አካልና ቅድስና ሁለት የተለያዩ አካል ናቸው ማለት ነው? ሄራሊተስ ይሄማ እንዴት ሊሆን ይችላል? ሶክራተስ መጀመሪያ በተስማማነው መሰረት ቅዱስ የሆነው ነገር የተፈቀረው በራሱ ቅዱስ ስለሆነ እንጂ ስለተፈቀረ ቅዱስ አልሆነማ። ሄራሊተስ ትክክል። ነገር ግን አሁን የማየው አማልክት በቅድስና ደስ የሚላቸው ስላፈቀሩት ነው ወይስ ቅድስና በራሱ ተፈቃሪ ስለሆነ? ሄራሊተስ ሁለተኛው ትክክል ይመስላል። እንዲህ ከሆነ ቅድስና በራሱ ምክንያት ውጤትም ነው ማለት ነው። ሄራሊተስ ትክክል።
ታዲያ የሚታይ የሚኖረው የሚያይ ስላለ ከሆነ ተመሪ የሚኖረው መሪ ስላለ ነው ካል ሸክም ያለው ተሸካሚ ስለኖረ ከሆነ ከዚህም ህግ ከተስማማን በራሱ ምክንያትና ውጤት የሆነውን የሚታይም የሚያይም የሌላውን የሌለውን ቅድስና አማልክት እንዴት አዩት? Heraclitus. ይሄ ከባድ ፈተና ነው። Socrates. ከመሰረቱ አንድ ነገር በራሱ ምክንያት ውጤት ሊሆን እንዴት ይችላል? አንድ ነገር የሚፈቀረው የሚያፈቅረው ሲኖር ከሆነ ነገሩ በራሱ ተፈቃሪ ሳይሆን የተፈቀረ ነገር ነው ማለት ነው። የሶክራተስ እነዚህና መሰል ፈተናዎቹ የግሪክ አማልክትን አራክሰዋል የወጣቶቹንም ልብ አበላሽቷል በሚል ክስ ተመሰረተበት። ሶክራተስ በአቋሙ ኢያማን ያልነበረም የብዙ አማልክትን መኖር ግን የሚነቅፍ በአንድ አምላክ መኖርም የሚያምን ነበር። አንድ ማለዳ ከቤት ወጥቶ ወደ አደባባይ ሲያመራ በሱ ጉዳይ የፍትህ ወንበር ተዘርግቶ ምን እንፍረድበት ሲባባሉ ተመለከተ። ብዙም አልተደነቀም። ከነዚህ ሰዎች ከዚህ በላይ አልጠብቅም በማለት ወደሚያስተምርበት አደባባይ አቀና። በማግስቱ 500 አባላት ያሉት የዳኞች ችሎት ተቋቋመና ሶክራተስ ጉዳዩን እንዲያስረዳ ተጠየቀ። የወጣቶቹ ልብ አልበከልኩም የኔ ስራ እውነትን መፈለግ ብቻ ነበር በፈለጋውም እንዲያግዙኝ አስተማርኳቸው እኔም የምትከሱኝ ጥፋተኛውን ሳይሆን የናንተን አላዋቂነት በመግለጽ ነው። የናንተን አላዋቂነት የገለጥኩት ደግሞ ስለምጠላችሁ ሳይሆን ከፍ ላደርጋችሁ ስላሰብኩ ነበር። አንድ እውነት ግን አለ። ሰው ሳያስብ ከመኖር እያሰበ ቢሞት ይሻለዋል። እንደናንተ ከመኖር እንደኔ መሞትም እጅግ የተሻለ ይመስለኛል። ይሁንና ሰው ለመልካምና ለክፉ ሊፈረድበት ይችላል እንጂ እንዲሞትና እንዲኖር ሊፈረድበትም አይገባም። እኔን ብትገድሉኝ በራሳችሁ ላይ ትልቅ ስህተት ሰራችሁ። ምክንያቱም እኔ በሞት አንዳች ስህተት አልፈጸምኩም። እናንተ ግን እኔን በመግደል ወንጀለኞች ትሆናላችሁ በማለት ተናገረ። ችሎቱ በድምጽ ብልጫ ሞት ፈረደበት። ይሄው ፍርድም ተነገረው። ሶክራተስም ለኔ ሞት ከሁለት ነገሮች አንዱ ነው። የመጀመሪያው ወደ ዘላለማዊ ዝምታ ውስጥ መግባት ወይም ሁለተኛው ወደ ሌላ ዓለም መሸጋገር ነው። ለኔ ሁለቱም አስደሳች ነው። ወደ ዘላለማዊ ዝምታ በገባም እንደናንተ የሚረብሸኝ አይኖርም። ወደ ሁለተኛው ዓለም ብሸጋገርም ከሆነ እርግጠኛ ነኝ ከዚያ ጥላቻ ቅናት ስድብ ብሎም አሁን እናንተ እንደምታደርጉት የሞት ፍርድ የለም ማለ። አስገዳዮችም ወስደው አሰሩት። ከመገደሉ አንድ ቀን በፊት የሱ ደቀ መዝሙር የነበረው ክሪቶ ገንዘብ ሰብስቦ ለጠባቂዎች ጉቦ ለመስጠትና እሱን ለማስመለጥ እየሞከረ እንደሆነ ነገረው። ሶክራተስም በዘመኔ ሁሉ ለሕግ እንደኖርኩ አሁንም ለሷ ለመሞት እንደተዘጋጀው ታውቃለህ። ሕግን ገድዬ እኔ ነጻ ከመሆን እኔ ሞቼ ሕግ ነጻ ትሁን በማለት የፕሌቶን ሐሳብ ሳይቀበለው ቀረ። ለዚህም ነው የሶክራተስ ተከታዮችና አድናቂዎች ማሰብ ሳይችሉ እንደ ካሊባን ዙፋን ላይ ከመቀመጥ ከወኒ ቤት እንደ ሶክራተስ ያሰቡ መኖር ይሻላል የሚሉት። በማግስቱ መርዝ ያዘው አስገዳይ ወደ ሶክራተስ ቀረበ። መርዙም ተጠጣና በእንግርህ መንቀሳቀስ ተጀምራለ። ከትንሽ ሰዓታት በኋላ እግርህ መያያዝ ይጀምራል። ያን ጊዜ እግርህን በያዘህ ቦታ በጀርባህ ተኛና ፊትህን በልብስህ ሸፍን በቅጽበትም ትሞታለህ አለው። ሶክራተስም መርዙን ተቀበለ። ከመጠጣቱ በፊት ላስገዳዩ የመጨረሻውን ቃል ተናገረ። እኔ ወደ ሞት አንተ ደግሞ ወደ ሕይወት እየሄድን ነው። የትኛው ይሻላል? እግዚአብሔር ያውቃል። መርዙን ጠጣ። እምነትህ አምሮህን ካልገዛ አምሮህ እምነትህን ይገዛል።
የዜን ቡድሂስት እምነት አራማጅ ከወንዝ ዳር ተቀምጦ በተመስጦ ውስጥ ባለበት ሰዓት አንድ ወጣት ዋናተኛ በጭሆቱ አቋረጠው። መምህር ሆይ ያንተ ደቀ መዝሙር መሆን ፈልጋለሁ። ለምን? በማለት መምህሩ ጠየቀው። ምክንያቱም እግዚአብሔርን ማግኘት ስለምፈልግ ሆነ የወጣቱ መልስ። መምህሩ ወደ ወንዙ በቅጽበት ዘሎ ገባና የወጣቱን ጭንቅላት በወንዙ ውስጥ ለጥቂት ደቂቃ ደፍቶ ይታገል ጀመር። ወጣቱ እንደምንም ተንፈራግጦ እያቃሰተ ከወንዙ መውጣት ሲጀምር መምህሩ አንድ እውነት እስኪ ንገረኝ፣ አሁን ከውሃ በታች ሆነህ በሕይወት እጅግ የፈለግከው ነገር ምንድን ነበር? በማለት ጠየቀው። አየር፣ በማለት ወጣቱ ጮኸ። ጥሩ ነው፣ አለ መምህሩ። ወደ ቤትህ ሂድ። አሁን አየር የፈለግከውን ያህል እግዚአብሔርን መፈለግ ስትጀምር ያን ጊዜ ወደ እኔ ተመልሰን፣ አለው። ማንም በምድር ላይ የኖረ ሰው ቢያንስ ለአንድ ቀን ከንቱና የማይረባ ነገር ሳይናገር አይቀርም፣ ይለናል ታላቁ ጠቢብ ሞንቴኝ። ይህን ድርጊት ለአንድም ቀን አድርጎት አያውቅም የሚለው ሰው ቢኖር ግን ዜን ነው በማለት ይናገራል። ዴይ ሱዙኪ ስለ ዜን እምነትና ፍልስፍና በሰፊው ያሳወቀን ራሱን የዜን እምነትና ፍልስፍና መምህር የነበረ ሰው ነው። ሱዙኪ እንዲያውም ዜን የሚለውን ቃል እንግሊዘኛ ቃል ያደረገ ብቸኛው ሰው በመባልም ይታወቃል። ማንም የዜን ተከታይ ነኝ ሲል ቡዲስት ነኝ ከማለቱ በተጨማሪ ራሱን ከጃፓን የባህል እምነት ጋር ለማቆራኘቱ የሚያጠራጥር አይሆንም ይለናል። የኖህ ድራማ፣ የሻይ ሥነ ሥርዓት፣ የአትክልት ቦታ አያያዝ፣ የሰይፍ ውድድር፣ እነዚህ ባህሎች ሁሉ የዜን እምነት ውጤቶች ናቸው። የዜን ፍልስፍና ከምዕራባውያኑ የሚለየው ዋናው ነገር ይኸው ነው፣ ሕያው ፍልስፍና ወይም ሊቪንግ ፊሎሶፊ መሆኑ። ዜና ሃይማኖት አይደለም። ቅዱሳት መጻሕፍት ወይም ሌላ ሃይማኖታዊ ምልክት የለውም። የተለየ ባህልም ሆነ አምልኮ አይደረግለትም። የቡዲዝም አንድ ቅርንጫፍ የሆነ እምነት ቢሆንም ከእሱ የሚለየው ዋናው ነገር በሥነ መለኮት ትምህርት ላይ አለመመስረቱ ነው። ዴይ ሱዙኪ እንደሚለን የፈጣሪን ሥራ ከማየት አልፈህ የእሱን ሥራ ጥያቄ ያደረገህ ማን ነው ይለናል። የዜን ተከታይ ስትሆን ስለ እግዚአብሔር አያገባህም። እሱም ሥራውን ይሠራል፣ አንተም ሥራህን ሥራ። እንዲያውም በምድር ላይ ስትኖር ራስህን እንደ ሞተ ሰው ቁጠረው ይላል። ምክንያቱም ራስህን እንደ ሞተ ሰው ከቆጠር ለመኖር የሚያጓጓ ለመሞትም የምትፈራው አንዳች ነገር አይኖርም። መፍራት ስታቆም ደግሞ ማሸነፍ ትጀምራለህ። ለምሳሌ የምዕራባውያኑን እምነትና ፍልስፍና ዛሬን ስትኖር በምድር ላይ የምትኖርባት የመጨረሻዋ ቀን አድርጋ አሳልፋት ነው። በዜን ግን ዛሬን ራሷን እንደ ትናንት አድርገህ ውሰዳት ይሉናል። ስለ ዜን ፍልስፍናና እምነት ከመናገሬ በፊት ራሱ ዜን ምንድን ነው የሚለውን ለአንባቢዎች ትንሽ ላካፍል። ዜን የዜን ቡዲዝም አጭር መጠሪያ ነው። ዜን ቡዲዝም መልክ እየያዘ የመጣ የፍልስፍናና የእምነት ዘይቤ የሆነው በሰባተኛው ክፍለ ዘመን ሲሆን ይህ እምነት የህንድ የቻይናና የጥንቱን ቡዲዝም ሐሳብ በተለይም የማያንና ባህል በመያዝ የተመሠረተ ነው። እንቅስቃሴውን በዋናነት የመሩት እምነቱን የተቀበሉት ጃፓናውያን እንደሆኑ ሲታወቅ ወደ ምዕራቡ ዓለም የገባ ፍልስፍና ከሆነም ቆይቷል። ዜን የሚለው ቃል የመጣው ከጃፓን ሲሆን ትርጉሙም በተመስጦ ማሰላሰል ወይም ሜዲቴሽን ማለት ነው። ማሰላሰል የሚለው የዜን ትርጉም በሁለት መንገድ የሚከናወን ሲሆን የመጀመሪያው ዮጋ የሚሉትና ጥልቅ የሆኑ ፍልስፍናዎችንና አባባሎችን በተመስጦ በማሰላሰል የሚካሄድ ሲሆን ይህ በዜን ዘንድ አእምሮን የማሰራት ጥበብ እንደሆነ ታምኖበታል። ሁለተኛው ከላይ እንደ ምሳሌ ጠቀስናቸው የሻይ ሥነ ሥርዓት፣ የሰይፍ ውድድር የመሳሰሉት ናቸው። የዜን እምነት አራማጅ ሆኖ በሚገባ ተምሯል የሚባለው ሳቶሪ በሚባለው ደረጃ ላይ የደረሰ ሰው ብቻ ነው። ዜን ሆኖ ሳቶሪ ያልሆነ ሰው ማለት ፀሐይ ሆኖ ሙቀትና ብርሃን የሌለው እንደማለት ነው ይላሉ የዜን እምነት ተከታዮች።
داي سوزوكين ياندن نگر تفترو بطلقت يمر دات تبب ويم تلوتا ساتورينو يلالان زين ستخون فلسوم نزانت تفلقال يخ نزانتهن اكزيابيرن كوان اندشامات فلقم ديس سوزوكي لنگرو راسو اكزيابير بان تمناقب باونا اندياوم اكزيابير سينوريخ يمتك قبلو يكزيابير يهون النگر بچا يهونال يخ دقمو اندات تاسب راسن بات عمك تاتنو يلنال كتاريك اندام نرداو زين بوديزم يمتاو كسا دارتا غوتما تمرتنو سدارتا غوتما ككريستوس لدت عم اسمتو عمت بفيت ياهون واخندلول نبر بزرعو بميايو يسو نجم كرا بلوم مالواك انت يتاوكو يهاز تنعمتو لول يمتشوت مروون بوكات فلقا للاوت او تنسا كاسراس بستامت عد كامي ترد بوالا كفتن يون يوكات درجا تكاني انجدي كزي بوالانو بوكات ينكاو وان هو إز اوك تابالا بهندم اللازي سو بودها يميلسن تسدو بتكلو سنايو يخ باوكات ينكاو سو بمدرلاي يالو نگروج خلو للو تي تغالتو مونات چوننا سايل لوو تي مكر آنداج نگر عالمنورون يتردانو براسو قوامي کالونا نگر گار راس ما قراني ترفو مكرانو سلزين آندسو قوامي کالونا مدراوي نگر راسو بيالاقك كراسو چمرو يان گزي کمكرانة زيوانال يلال يخ يبودا تمرت سيورد سيوارد لزمنات بتكتايو تشوسي تامن بتنا النسو سيستلالفوت قويو ككريستوس ندت بفيت بارات متو سبا مستامتالن بودي هادار ما كهند وده چاينة توقزو يهنن تمرت بچاينة مدر أسفافاو انجدي بچاينة مدر يقباو بوديزم أسكدمو بهاگرو كنبرو يتاويزم ممنتنا فلسف الناغار تكالاك لنا يچان يبوديزم تمرت بيت أسقلنا ككريستوس ندت بفيت بشولت متو آمتالن يچان بوديزم تمرت كچاينة وده جابان تشاقرنا كزيا يزين بوديزم زين تباله يزين بوديزم عمتات باجرو يهن سيمسل لمونو امنتنا فلسفناو انديت يعلنو يزينن امنتنا فلسفنا بسفيو كارامدود عندو داي سوزوكي مونون كلاي جلسنال عند وقت عند يزين ممير تماريو سلزلال ماويهوت بتلي سلجنت من ماسفن دان لبسي تايكو السو لبودا تولت السو ينيا سرايد اللم عالو لليلا قزي ايهو ممير لما موت بميات تاتربت يمتر رشاسات تماري ودالقو قربو اقزيابي ريكر يميليه يمسلال بمالك تتايكو السو نمات تراتر ليلا من سراللو بمالك ملسو لتان يزين النتنا فلسفنا مقالة جاوز المتانو تاديا مقالة جاوز المتايون امنتنا فلسفنا انديتناو يمتماروت تبلو ستا يكو تكتاوچو انيا ودزين متان انجي السوال متابنن ودسوس المتان يتبقنو ممارن نبر نگرگن يتمارنو متبقن راسو ماسوگرنو يلالو عند كان عند منكسي ودزين ممير متانا سلزين بوديزم اندياس تمرو تايقو ممروم سو بماينو ربط ليلاكن تملسانا يان جزاس تمرانو عالو منكسيوم كبزوكن اللي هاس جراشنا بوغوت مملالس بوالا ممرو ناگنيو زاري ما نميلم يزين نيسترن استمرانو بله قالقب تهلنيال عالو ممرو ممرو تقابلنا بجروه لنقرخ عالو منك سيوم يهننو عدرقه زين بقال لقلس يمايشر نقرنو فمالت ممرو سلزين استمارو انقديخ يزين تكتاوچو يزم متامنت اسكزي درسنو يوننا عندان فلاسفوج زين بقال لقلس يمايشر نقرنو مالت براسو زين مقلسنو فمالت يتچالو بليلا كان دقمو عند تماري ودزين ممير متانا بقالات نققر سالت تقم نقروشن ممارنا مردات يمي چلبتن منقدا سايين يالو
መምህሩ በል ቃላት ሳትጠቀም ጥያቄህን ጀምር አለው። ነገሩ እዚ ላይ አበቃ። ዴይ ሱዙኪ እንደሚነግረን የዚህን መምህር ማለት የዛፍ ቅርንጫፍ በጥርሱ ነክሶ የተንጠለጠለ ሰው ማለት ነው። ለአንተ ጥያቄ መልስ አይሰጥም፣ ምክንያቱም መልስ ለመስጠት አፉን ሲከፍት ይወድቃልና። ስለዚህ የዚህን ቋንቋ ተግባር እንጂ ቃላት አይደለም ይለናል። የዚህን ተከታይ መሰረቱ የቱንም ያህል ዝምታ ነው ቢባልም መምህሩ ተማሪውን የሚያስተምርበት ዘይቤ በጃፓንኛ ሞንዶ ይባላል። ይህም በቃለ ምልልስ መምህሩ ተማሪውን ወደ ሳቶሪ ደረጃ የሚያደርስበት ነው። ስለዚህም እምነትና ፍልስፍና ይበልጥ ያሳያሉ ያልኳቸውን ወጎች ትንሽ ልጨምር። አንድ ቀን አንድ የዜን መነኩሴ የሆነ ወጣት ቶኪዮ ከተማ የሚገኝ ዩኒቨርሲቲን ጎብኝቶ ወደ መምህሩ ሲመለስ የክርስቲያን መጽሐፍ ቅዱስ አንብቦ ያውቅ እንደሆነ መምህሩን ጠየቀው። አንብቦ እንደማያውቅ ሲገልጽለት ተማሪው እንዳነበበና አንድ ይዞ እንደመጣም ነገረው። መምህሩም እስኪ ጥቂት አንብብልኝ አለው። ተማሪውም ከማቴዎስ ወንጌል ውስጥ በመለወጥ ተራራ ማውንቴን ኦፍ ትራንስፊግሬሽን የተፈጸመውን አነበበለትና ኢየሱስ ስለ ምድረ አበቦች የተናገረውን ማንበብ ሲጀምር መምህሩ አቋርጦት ተነሳና አየህ፣ ይህን ቃል የተናገረው ሰው ማንም ቢሆን በጣም አዋቂ ነው፣ እኔም እስከ ዛሬ ያስተማርኩህ ይህንኑ ነበር በማለት ጥሎት ሄደ። በሌላ ጊዜ ደግሞ አንድ የዜን እምነትና ፍልስፍና ተከታይ መነኩሴ በበረሃ ውስጥ ጠፋ። በረሃብና በውሃ ጥም እጅግ ተንገላቶ በነበረበት ሰዓት ከአንድ እንደሱ በበረሃ ጠፍቶ ከሚንገላታ መንገደኛ ጋር ተገናኙና ጉዞ ጀመሩ። በጣር ጉዞ ላይ እንዳሉ ወደ አንድ ትልቅ ቅጥር ደረሱ። ቅጥሩ ቁመቱ ትልቅ በመሆኑ በውስጡ ያለውን ለማየት ባይቻላቸውም የውሃ ፏፏቴና የወፎች ጫጫታ በግልጽ ይሰማቸው ነበር። በአጥሩ ላይም አሻግሮ ፍሬያቸውን ያንዠረገጉ ዛፎች ይታያሉ። መንገደኛው በቅጽበት በአጥሩ ላይ ዘሎ በመውጣት የበረሃ ጓደኛውን እንኳን ለመሰናበት ትዕግስት አጥቶ ወደ ቅጥሩ ውስጥ ለመዝለል ተዘጋጀ። ዜኑ ግን ወደ በረሃ ተመልሶ ጉዞውን ጀመረ። ይህን ጊዜ ቅጥሩ ላይ ቆሞ የዜኑን ድርጊት ሲመለከት የነበረው ሰው ወዴት ነው የምትሄደው በማለት ጮኸ። በበረሃ ላይ እንደ እኔው የጠፉ ጓደኞችን ይዤ ልመጣ ነው አለው። እርግጠኛ ነኝ በዚያ ትሞታለህ በማለት በድጋሚ ጮኸ። ዜኑም ብቻዬን ገነት ከምገባ ከሰው ጋር ገሃነብ ውስጥ ልኑር በማለት ጉዞውን ቀጠለ። ዴይ ሱዙኪ አንዱና ዋነኛው የሰው ልጅ ችግር ቃላትን ከእውነታው ጋር ማምታታት ነው ይለናል። ይህንኑ የዜን ሐሳብ በምሳሌ ሲገልጽልን አሳ የምንይዝበት ቅርጫት አሳ እስከያዘልን ድረስ ጥሩ ነው። ነገር ግን አሳውን ለመመገብ ጠረጴዛችን ላይ ካደረሰልን በኋላ ስለ ቅርጫቱ መጨነቅ ምን ይልካል በማለት ጠይቆ የቃላትም ሥራው ይሄ ነው ብሏል። የዜን የፍልስፍና ወግ ሰፊ ነውና አሁንም ልቀጥል። አንድ ቀን የዜን መምህር ከተማሪው ጋር ሲሄድ የቡድሃ ምስል ያለበት ቦታ ይደርሳሉ። ተማሪው በቅጽበት ለቡድሃ ምስል ተደፍቶ መስገድ ሲጀምር መምህሩ ተጠጋና በጥፊ አጮለው። ተማሪው መምህር ሆይ ለቡድሃ መስገድ የሚያኮራ አይደለምን በማለት ሲጠይቀው እሱማ ነው፣ ነገር ግን የሚያኮራንን ነገር ለመተው መቻል እጅግ የሚያኮራ ነው አለው። በሌላ ቀን አንድ መነኩሴ ወደ ዜን መምህር መጣና ክረምት ይወጣል፣ በተራው ደግሞ በጋ ይመጣል፣ ከእነዚህ ማምለጥ የሚቻለው እንዴት ነው በማለት ጠየቀው። መምህሩ ለምን ክረምት ሲሆን በሙቀት ወደምትቃጠልበት፣ በበጋ ደግሞ በቅዝቃዜ ወደምትንቀጠቀጥበት ቦታ አትሄድም አለው። መነኩሴው በእርግጥ እሱ የተሻለ ነው፣ መምህር ሆይ እንደ እሱ አይነት ቦታ የት ነው የማገኘው በማለት ጠየቀ። የመምህሩ መልስ አጭር ነበር፣ ገሃነም። ዜን ምንድን ነው በማለት ተማሪው ላነሳው ጥያቄ ከመምህሩ ያገኘው መልስ ዜንማ አሁን የተናገርከው ነው ነበር።
زين بيكنو كمت ناقرو كمت بلاو كمت تتاو ليلاو يكرنا كنكل فنغار بالغهلاي يتغنان ينو يلالو عند مالدا خلط يزين بوديستوش وداند مندر غزو جم روسال بمنغدا تشولا يالو ونزدار اند درسو يشيت لجوت سمتو ودزيرو تالو بزيان ماندت وطات سيت يونزو وخا يتغفتر ودى مهال سيوسدات استوالو بكزبت عاندو زين ودى ونزو زلو بمورور ايوانيا درسو تشكمو بموطات كموت عدانات ولتو زينوش كوزواتشون قطلو تنشن ديدو كونزو دار قومو يملكتين برو زين ماغرم رم جمرة ودى اوم انيا يزين بودها تكتاوش مكة دسن دال لبن سيت بجاتشن انقوان منكاتن دليل لبن تاوكال انديت سيت لج بزالاي راكوتون تشكماتال بمالت تيكو واندمي اني تشكم قواتن سيت ونزو دارنو تشاتي متاو انتا جن اونم تشكماتال بمالت ملسلت يميراباويان يمنت فلسفنا اندسو يو قدزاف يمتابك لون فريب الله كفونم دقونم ليه اوكانو بزين بودا امنت دقمو يسو تاريكو يمي جمرو كالاواك انتنو كوكات زافنجي يوكات نفريال بلان يلالو ديس سوزوكي مدميلان دقمو ودزين امنت ستمتا علاواك انته اججيقون توش سمال يلال بزين امنتنا فلسفنا امنته امروهن كالغزا امروه امنتهن مقزافي جمرال يزين ممير عندكن لتماريو تشبودا مالت ينان تامرونو بمالت استماراتشو يهن يسمى تماري بنگاتاو يتماريون سياسلاسل سو ودم مايدر سبت دور هيدا بزيادور وستم يهننون سياسلاسل خيامت اسالفه عندكن يزين ممييرو ليلا تماري بزياجاك كاسيال فاقنيونا اباكين يزين ممهرو وانا تمرتاون من دلو بلو تيكو عديسو تمارين بودها مالت ينان تامرو ايدلن يميلو انيم ايهن ساسلاسل لاسلاسل ييد كنوالو يزين امنت مسارتو راسين اندمو تمكترنو بلنال دايس سوزوكيم يهننو سياتنا كرلن ساو بونت نسايميونو راس وندمو تسيكوترونو بلوان كاجيگار بتايازة يزين ممير لتمارو تشوز يستمر يكافلاتشونو تبلو وميتامن بد وغ يزين فلسفرنا بزواتشنو ناتنا تتالن عند قبري ادميو قفتو ارشال موال قلبتو تشو دكمو بازي بكنيات قزيون كدج تاكمتو ماسالف جمرة ييني تملكت يقبري ولج باباتو تاكمتو موال دستنيالونم انقدي عرجتو السلازي اني اندابلاونو متبك نقرقم براسو كانقدي منم تاكمي اللون بمالت عصبنا كرشاو سيملس يريسا ساتن قستو متا بماغستو ماباتون كنكل فوكاسكسو بل ساتنو وستقبالو شماغ الليو عباتن اتاززون عدرق لجوم عباتون اكتتبتن يريسا ساتن تشكمو وده ترارا چافلا وطا كزيا ساتنون كل كل مورور وطا توسي الزقاج يشماغ الليو عباتون آن ديك فتلي يتري دمت سما لجم ساتنون كفتو عباتون من اندمي فلق تيكو عباتن لجهوي يهن يمسل يريسا ساتن وده قدلو تله كمتاب بلاشو اني ناوتانا ورورين ساتنون لجوتش لان تتكمو بتان لالو لاندو يغنت مقبيا لليلاو يغهنب دجنو جيمس شافينز با امريكا سمين كارولينا غزات يمنور خابتام غبري نبر كما موتو تكيتا متات بفيت اند ايروبيان اقوطاتر با 1905 بمسكروچ فيت نوزازيون اسنببو فرمه
ከኑዛዜው ቃል መረዳት እንደሚቻለው ቻፊን ከነበሩት አራት ልጆች መካከል ለሶስተኛ ልጁ ለማርሻል የነበረውን ሀብት በሙሉ እንዲወርስ የሚፈቅድ ነበር። በ1921 እንደ አውሮፓውያን አቆጣጠር ቻፊን ሞተና በኑዛዜው መሰረት ማርሻል ያባቱ ሀብት ሙሉ ወራሽ ሆነ። ይሁንና ከአራት ዓመት በኋላ ማለትም ከ1925 እንደ አውሮፓውያን አቆጣጠር የቻፊን ሁለተኛ ልጅ የሆነው ጄምስ በአባቱ ስም የሚጠራው በህልሙ አባቱ መጥቶ እንዳነጋገረው ገልጾ በንግግራቸው ወደ እናታቸው ቤት ሄዶ አዘውትሮ ይለብሳት የነበረውን ኮት እንዲፈትሽ እንዳዘዘው ተናገረ። በአባቱ ትዕዛዝም መሰረት ወደ እናታቸው ቤት ሄዶ ኮቱን መፈለግ ሲጀምር በአባታቸው ቃል ኑዛዜ መሰረት ኮቱን ለማርሻል እንደተሰጠ እናቱ ነገረችው። ጄምስ ምስክሮች ይዞ ወደ ማርሻል ቤት በመሄድ ኮቱን መፈለግ ጀመረ። ከጥቂት ፍለጋ በኋላ የአባቱ ኮት ተገኘና ኪሱ ሲፈተሽ በአንድ ውስጥ የተጠቀለለ ወረቀት ተገኘ። በወረቀቱ ላይ ሁለቱም እንደመሰከሩት የአባቱ ጽሑፍ ሰፍሮ ነበር። እንዲህም ይነበባል። የአባቴ የነበረውን መጽሐፍ ቅዱስ ፈልጋችሁ ከዘፍጥረት መጽሐፍ ላይ 27ኛውን ምዕራፍ አንብቡት ይላል። በዚህ መሰረት ሀብቴ ለአራቱም ልጆቼ ሊካፈል ይገባል የሚል ክርክር ተጀመረ። የሆነና ውርሱን ሙሉ በሙሉ ተቀብሎ የነበረው ማርሻል በጊዜው ሞቶ ስለነበር ሚስቱን መጠየቅ የግድ ሆነ። የማርሻል ሚስትን በመስማማቷ ሀብቱ ለቀሪዎቹ ልጆቹ እንደ አዲስ ተከፋፈለ። እንግዲህ ጥያቄው ከሞት በኋላ ህይወት ባይኖር እንደ ማርሻል አባት ቻፊን እንዴት ስለ ጀምስ ነገሩ ሁሉ ሊገልጥለት ቻለ የሚል ይሆናል። ከዘመናችን ፍልስፍና ምሁራን አንዱ አንቶኒ ፍሌው በጉዳዩ ላይ በሰነዘረው አስተያየት ጄምስ አባቱ ከመሞቱ በፊት አስቀድሞ ነግሮት የነበረውን ለጥቂት ዓመታት ዘንግቶት ከለታት አንድ ቀን ግን ነገሩን በተኛበት አስታወሰው። በህልሙ አባቱ ሲያናግረውም የተመለከተው ከዓመታት በፊት በእውን ሲነግረው የነበረውን ነው። ለነገሩ የቻፊን ነፍስ በእውነትም ካለች ቦታዋ ገነት ካልሆነም ገሃነም ይሆናል እንጂ ምድር ላይ ምን ትሰራለች? በጉዳዩ ላይ ለመፍረድ በዳኝነቱ ወንበር ላይ የተቀመጥኩት እኔ ብሆን ኖሮ ቻፊን ራሱ ቀርቦ ነገሩን ካላስረዳ የቀድሞ ኑዛዜው ጸንቷል ብዬ መፈረድ አይቀርም ነበር ብለዋል። መቼም ከፍልስፍናው ጎራ ተሰልፎ ለምን ሞታለው ከሞትኩ በኋላስ የሚሄድበት አለኝ ብሎ ያልጠየቀ ፈላስፋ ማግኘት አይቻልም። ብዙዎቹ ፈላስፎች የምትሞተው የሰውነት ሴል ህዋስ በእድሜ ብዛት አሊያም በበሽታ ስለሚሞት ነው፣ ሌላ ነገር የለም ይሉናል። ሌሎቹ ደግሞ የምን ሞተው ለህይወት ሲባል እንደሆነስ በማለት ይጠይቁና ህይወት ሁልጊዜ ወጣትና አዲስ ሆና ለመገኘት ያረጀውን የመለወጫ ጥበቧ ሞት ብቻ ነው ይላሉ። እንግዲህ ሞት አሮጌውን ማስወገጃና አዲሱን የመቀበያ ጥበብ ነው በማለት እንጀምርና ሞትና ከሞት በኋላ አለ የሚባለው ነገር በመጠኑ እንመርምር። ሞትን ከዚያም በኋላ ሊኖር የሚችለውን ህይወት በኒኮላይ ፌድሮቭ እምነትና ፍልስፍና ማየት ብንጀምርስ? ታላቁ የራሽያ ፈላስፋ ኒኮላይ ፌድሮቪች ቬድሮቭ 1829 እስከ 1903 እንደ አውሮፓውያን አቆጣጠር የዘላለማዊነት ወይም የጸረ ሞት ፍልስፍናን ኢሞርታሊስት አንቲ ዴዝ ፊሎሶፊ የመሰረተ ምሁር ነበር። ይህ ራሽያ በዘመናት ካፈረቻቸው ፈላስፎች ታላቁን ቦታ የሚሰጠው ፌድሮቭ በምዕራቡ ዓለም እምብዛም ግምት የሚሰጠው አይሆን እንጂ ከሱ በላይ በዓለም ታላላቅ ስም ያላቸው እንደ ዶስቶቭስኪ፣ ሊዮ ቶልስቶይ እና አፋንሲ ፌት አይነቶቹ ለቬድሮቭ የነበራቸው ከበሬታና ግምት እጅግ ከፍተኛ እንደነበር በታሪክ ይጠቀሳል። ወደ ፌድሮቭ እምነትና ፍልስፍና እንመለስ። በምድር ላይ ስኖር አንድ የተረዳሁት ነገር ቢኖር በሀብታምና በድሃ መካከል ካለው ልዩነት ይልቅ በተማረውና ባልተማረው መካከል ያለው እጅግ የሰፋ መሆኑን ነው የሚለን ፌድሮቭ። የተማረው ከስራ ይልቅ በማሰብ ላይ ይበረታል።
يال تمارو برتات دغمو كماس سبيلك سرالاينو تادا يتمارون سلا جنت ويم سلا زلالماوي هيوت بتنقرو مجمري على السببت الان السببت سيمالس دغمو ملسو جنت يميبال نقر يلم يلكس جنت ازيو مدرلاين نسرونو يال تمارو لما السب جزي سلا يلو جنت على يميلو يانت نقر لسو بكيونو بزيا أمنتي نورال بزيا أمنتي ميموتال فيدروف إهن تأييكو كموت بوالاس لمن نوران هيوت انديلال أني لمسالي آند سوني مامن يمتلوم آند نگرنو مونم يمتلو آند نگرنو جنت يميقابوث دقمو يتمرتو تناتشو كال تمرتك يزلالم ساتي تبكنيان تلكو تياكي دقمو لما مرت يميابكاو ممزانيا ويم كرايتيريا عند هايمانتو يتلاييي كمونو لينو ياندو يغنت مقبيا لليلو يغهنب دجنو لاندو اقزيابيرن ممسيا لليلو يسيطان وندمنت يونال عندن يمنت زلالمو يمونن اقزيابيرن ممسل كفلنقن يغارا غنت مفترو يتشالي مثلنيال يسو فتاريوش دغمو انياي تمارنونن يلان انجدياوس سلزلالماو ينت نگرن بمالت فيدروب طيب طيب السون اندنگراتشو مجمريا اسقدمو يموتو تسين نسو مايت اللبين بلونان اقزيابيرن سلمم سلس تبالا ولاتشنم يمن مسلو سيون يمن هونو اند اقزيابيرنو چکانیم بتوان دغ کوتوم بتوان تاگش یمت گدلم بتوان یم مات گدل اسونم متوانه مکنیاتوم اخیابیر خلونم نون نبلان فیدروب اخیابیر نسلم مثال باسفر و خاطر تادکمو اخیابیر سگان نادم یلوم تلالاتشو انگدی اسکدمو صفت راچو اسون اس مسلو کال سر راچو اسون مثال لمن فلگاتشو بمالتی تکال سلام فيدرو فلسفنا بليلا مراف سلام نملسبت بزيو ناقو منا ودر تنسان بترس تملسن يليلوچن فلاسفوچن مت دغمو انكان ان اروپيان اكوتاتر ب 1937 عامت مرت باوستريا فينا لاي يتمسرتو فينا سيركل اوف لوجيكال بوزيتيفيست مري ينبرو يموريتيز شليك كمود بوالا ليلة حيوتها الليلة اللي لو مت يراسون فلسفنا اندياس كم توكال درقت لاني امي فتر بيس مت تلجينو مكنياتون كموت بوالا حيوت كالل بك ابريس مسرات لاي ياني مدقيني تايكاريونا لنا يمي كفونا قر تاديا سيقايا مريتو سيقابا قومي مايتينو لما ننجاوم ميني نقر بتلقس تدبكي مايت ايكارم بلال كسو قطلو ينن تمساساي قدى يانساو جون ويزغم نبار السوم سيناقر يراسيك أبرلاي مقنيت من لمسلن دميكي المقمت چلال وداجو چيبة كورسو فننا كرباتا جيتو عبابو چندر درو بريسا ساتن وست كعبابو چسرين ميتاي فيت منالبات فيت ونساي دنگت يونال بلون انتوني فليو يولدتون فلسفناوش ما اتقالي اسيساتن كموت بوالا هيوت كالله براسي كابر لاي تغنيا له انجدي بك ابر لاي كتغنيا دقمو الموت كم مالتنو كما موت بفيت اسقدمو يموتون قوادنيا لنده كبر كولو زاري مراسين يكبر كنو يمي اسازنو جن بك ابر لاي مغنيتين ما نم مالماو كنو هلنان يه يغنت مقبيا مسفرت غراغ غاباتشو فلاسفوش ليلا مميلوتن مالي هتلر بمليون يمي قطرو ايودوشن يفجنو انداد دلخونو كما موتو بفيت لكي ساتياتون بيناززز نورو غنت مقباتو اي كارم نبار يمي اسازنو دغمو اسو يغدلاتشو ايودوش مسفرتون ساموالو بما موتاتشو غانة بيجابارلو كازي بوالا هتلر كغزيا برغار ايودوش دغمو كسيطان غار زلالماو ينهيوت يغفوتال مالتنو يسولج يميفراو موتون سايون كموت بوالا يمنورون هيوتنو يميلون موران بزناتشو
ለምሳሌ ታላቁ ደራሲ ቪክቶር ሁጎ የሰው ልጅ እንደራሱ ሞት የሚያስጨንቀውና የሚያስፈራው ነገር የለም ይፍራት ደግሞ ሃይማኖትን ፈጥሯል ይላል የፈረንሳይ ንጉስ የነበረው ናፖሊዮን ቦናፖርትም ባንድ ወቅት ሲናገር ሰዎች ካሁኑ ምድራዊ ህይወታቸው ልቅ ለሁለተኛው ይጓጓሉ እኔም ለዚህ ነው ህዝቤ ጳጳስ ባይኖረው ኖሮ አንድ ጳጳስ እፈጥርለት ነበር የምለው በማለት ተሳልቋል እዚህ ላይ ዛሬ በፍልስፍና እምነታቸው ከሚያስደነግጡን በባሰ መልኩ ድንቅ ፈላስፋዎች በኢየሱስም ዙሪያ እንደነበሩ መመስከር ስለሚቻል አንድ ሁለቱን እንመልከት እኔ ባለውበት እናንተ ደግሞ እንድትሆኑ ሁለተኛ መጣለሁ ወደንም ወስዳችኋለሁ ወደምሄድበትም ታውቃላችሁ መንገዱንም ታውቃላችሁ ቶማስም ጌታ ሆይ ወደምትሄድበት አናውቅም እንዴትስ መንገዱን እናውቃለን አለው ለሶስት ዓመት ከስድስት ወር ከኢየሱስ ጋር አብሮ መከራን የተካፈለው ሰውዬ ከምድራዊ ህይወት ሌላ አዲስ ህይወት እንደሚኖር አያውቅም ነበር ለዚህም ነው ሌሎች ደቀ መዛሙርት ጌታን አይተነዋል አሉት እርሱ ግን የችንካሩን ምልክት በእጆቹ ካላየው ጣቴንም በችንካሩ ምልክት ካላስገባው እጄንም በጎኑ ካላገባው አላምንም አላቸው ይህ ሰው ታዲያ ከሶፊስቶች በምን ይለያል የሶፊስቶች እምነት መገለጫ አንድ ነገር እውነት የሚሆነው ለስሜት ተዋሰህ መልስ ከሰጠህ ብቻ ነው ይላሉ ይሄው የፍልስፍና እምነት በቶማስ ልብ ውስጥ ነፍስ ዘርቶ ይታያል የሌላው ደቀ መዝሙር የፊሊጶስ ጥያቄ ደግሞ ኢየሱስን ብቻ ሳይሆን ፈላስፎችንም ያስገረመ ነበር እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር ካሁንም ጀምራችሁ ታውቁታላችሁ አይታችሁትም ማል አለው ፊሊጶስ ጌታ ሆይ አብን አሳየንና ይበቃናል አለው ታዲያ እንዲህ አይነቱ ፈላስፋ ዛሬ የሚገኘው ገነት ይሆን በማለት የዘመናችን ፈላስፎች ይጠይቃሉ የፍልስፍናው ዓለም ምሁራን ሌላም ጥያቄ አላቸው ለመሆኑ ከሞት በኋላ ህይወት አለን ብለን ከተቀበል ወዳጃችን ሲሞት የምናለቅሰው ለምን ይሆን ለጥቂት ዓመታት ተለያይተን ስለምንኖር ወይስ ከሞት በኋላ ህይወት ለመኖር እርግጠኛ ባለመሆናችን አሊያም ደግሞ የወዳጃችንን መሄጃ ገነት ወይም ገሃነም ስለማናውቅ የእኛንም እርግጠኞች ስላልሆን ከሆነስ እዚህ ላይ የአርስቶትልን ፍልስፍና ለዚህ ሐሳብ ሳያነሱ ማለፍ የተገባ አይሆንም የአርስቶትል የፍልስፍና ሐሳብ ካታርሲስ ስሜትን ማጥለል ይባላል ስለ ካታርሲስ ቲዮሪ ባጭሩ ላስቀምጥ አንድ ሰው የቅርብ የሆነ ዘመዱ ወይም ወዳጁ ሲሞት የሚያለቅሰው ለሟቹ ሰው በማዘን ሳይሆን በማዘኑና በማልቀሱ ግራ ግን ራሱ የሚያገኘው ፎይታ ወይም ሪሊፍ ስላለ ነው በለቅሶም የራስ ኃጢአትና ክፋት ካሳ እንደሚያገኝለት ያምናል በሌላ አገላለጽ አሪስቶትል ይህንኑ ሲያስረዳን አንድ ንጹህ ሰው በሞት ሲቀጣ ብትመለከትና ብታለቅስ ንጹሁ ሰው ያለ ጥፋቱ በመሞቱ ሳይሆን ያለቀስከው ራስህን በሰውየው ቦታ በማስቀመጥ እኔ በዚህ ሰው ቦታ በሆንስ በሚል ስሜት ስለምትንገላታ ነው እንግዲህ በሰው ሞት ውስጥ የራስህ ሞት ማየት የካታርሲስ ይባላል ይለናል የሱ አስተማሪ የነበረው ፕሌቶ ደግሞ ከሞት በኋላ ስለሚኖረው ህይወት ሲናገር የኔ ዘላለማዊነት በገነት ሳይሆን በሰዎች ልብ ውስጥ ነው ምክንያቱም አስተማሪው በምድራዊ ህይወቱ ከሚያፈራቸው ይልቅ ትቶት በሚያልፈው ስራው የሚፈጥራቸው እጅግ ይበዛሉና ብሏል በዚህ አይነት ከቀጠል ስለ ዘላለማዊነት ወይም ኢተርኒቲ በፈላስፎቹ የተሰነዘሩትን አስተያየቶችና ትንታኔዎች ለማየት በራሱ ዘላለም ሳያስፈልገው ይቀራል ገሃነም የገባኸው በእግዚአብሔር ቁጣ ሳይሆን በራስህ ምርጫ ነው
ገሃነም የገባው በእግዚአብሔር ቁጣ ሳይሆን በራስ ምርጫ ነው። የዚህን ምራፍ ፍልስፍና ወግ በዚች ቃል እንጀምራለን። አንድ የፍልስፍና ፕሮፌሰር ተማሪዎቹን የመጨረሻውን አመት ፈተና ለመፈተን ወደ ክፍሉ ገባ። በክፍሉ ውስጥ ገብቶ መጀመሪያ ያደረገው ነገር ቢኖር ወንበሩን ጠረጴዛው ላይ መጫን ነበር። ለአንድ አመት ያስተማርኳችሁን የፍልስፍና ትምህርት መሰረት በማድረግ የዚህን ወንበር አለመኖር አረጋግጡልኝ በማለት ፈተናውን ለተማሪዎቹ አቀረበ። ብዙዎቹ መጻፍና ብሎም የጻፉትን ማጥፋት ለሰዓታት ተያያዙት። አንዳንዶቹ ተማሪዎች የወንበሩን አለመኖር ለማሳየት የልብ ወለድ ድርሰት የሚያል ጽሑፍ ጻፉ። ከማከላቸው አንዱ ተማሪ ግን መልሱን ለመጻፍ የፈጀበት 3 ሰከንድ ብቻ ነበር። በሳምንቱ ፕሮፌሰሩ የፈተናውን ውጤት ይዞ መጣ። ከዚያ ተማሪ በስተቀር ሁሉም ወድቀዋል። የተማሪው መልስ እንዲህ የሚል ነበር፣ የትኛው ወንበር? ምንም ወንበር የለም ማለት ነው። የትኛው ወንበር የሚል መልስ ነበር። ብዙውን ጊዜ ፍልስፍና በባዶ ነገር የተሞላ ቅዠት አድርገው የሚመለከቱት በርካታ ናቸው። በተለይም ደግሞ ፍልስፍና ግላዊ እምነትን የመንካትና ብሎም ጥርጣሬ ውስጥ የመጣል ባህሪ እስከ መጠላት አድርሶታል። ለመሆኑ እምነትን መሰረት ያደረገ ፍልስፍናስ የለም? ለዚህ ለመንደርደሪያን ይሆንን ዘንድ ቀጥሎ የምናየው ከፍልስፍና ጎራ ስለሚመድቡን ነገር ግን ፍልስፍናቸውን በእምነታቸው ላይ ስለመሰረቱት የሚስቲሲዝም አራማጆች ይሆናል። በምዕራባውያን ዘንድ ስለ ሚስቲሲዝም ስናነሳ በተለይ ፔሬኒያል ፊሎሶፊ የሚያነሳው ሐሳብ እምነቱን በሰፊው የሚያብራራና የሚያራምድ ሆኖ ተገኝቷል። የዚህ የፔሬኒያን ፊሎሶፊ መስራች የሆነው አልዶስ ሃክስሌ ዘ ክላውድ ኦፍ አንኖዊንግ በሚለውና በተለይ በእንግሊዞች ዘንድ በሚታወቀው መንፈሳዊ ጽሑፍ የሚስቲሲዝምን መንፈሳዊ ምስጢራት ሊያሳየን የሞከረ ሰው ነው። እንደ ሃክስሌ ሐሳብ ዛሬ የምናያቸው መንፈሳዊ ልምምዶችና መጽሐፍ ቅዱሳዊ ትእዛዛት በእርግጥ ለእኛ ያገለግሉን ተብሎ ሲጠየቅ መልሱ አትጠራጠሩ የሚል ነበር። ሃክስሌ ሐሳብ ልገፋበት ስለማልፈልግ ስለ ሚስቲሲዝም አራማጆችና በተለይም የዚህ እምነት ፍልስፍና ትልቅ ቦታ ስለሚሰጠው ኤስቲ ጆን ኦፍ ዘ ክሮስ ማንሳት እወዳለሁ። የዘመኑ ፈላስፎች አላግባብ ትርጉም ተሰጥቶት የባከነ ቃል ቢኖር ሚስቲሲዝም ነው ቢሉም ከተራና የተለመደው ትርጉም እንጀምርና ይህን ሚስቲሲዝም ጠለቅ ብለን ለማየት እንሞክር። በተመስጦ በሆነና በፍቅር ነፍስህ ከእግዚአብሔር ጋር በቀጥታና ብሎም ጥልቅ በሆነ አንድነቱ ስትገባ ይህ እምነት ሚስቲሲዝም ይባላል። እንግዲህ ይህ አንድነት ነፍስህን ከፍ ወዳለ ደረጃ በማድረስ ከእግዚአብሔር ጋር በመገናኘት ብቻ አታቆም፣ ነገር ግን ራሷም ወደ እግዚአብሔርነት ትለወጣለች፣ በድርጊቷም እንደ እግዚአብሔር ትሆናለች እንደ ማለት ነው ይላሉ የሚስቲሲዝም አራማጆች። ስለዚህም ተፈጥሮ በራሱ እውነታ ሪያሊቲ አይደለችም። የተፈጥሮን እውነታ ለማየት ከፈለክ ሚስቲሲዝም የተሻለው መንገድ ነው ይሉናል። ከሚስቲሲዝም አራማጆች አንዱ ታላቅ ቦታም የሚሰጠው ቅዱስ ዮሐንስ ነው፣ ኤስቲ ጆን ኦፍ ዘ ክሮስ ከ1542 እስከ 1591። የዚህ ሰው ታላቅ ሥራ ተደርጎ የሚወሰድለት ዘ አሰንት ኦፍ ማውንት ካርሜልስ የሚለው ጽሑፍ ነው። አሰንት የሚለው ቃል ማሳረግ እንደማለት ነው። ማውንት ካርሜል ደግሞ የቀርሜሎስ ተራራ በሚል ስያሜ በመጽሐፍ ቅዱስ ውስጥ የምናውቀውና ነቢዩ ኤልያስ የሐሰት ነቢያት ጣዖታትን ለማፈራረስ እውነተኛውን እግዚአብሔርን ለመጥራት መሥዋዕቱን ያሳረገበት ቦታ ነበር። ቅዱስ ዮሐንስ በተለይ በዚህ መጽሐፉ የዚህን ቦታ ክስተት ያስቀመጠው
بغتم سيون بدرغيت وست انديت نفس كاغزابير غار اندونا براسو اند اغزابير مسرات اندمتشل لياساجل موكروال الياسم اسرائيلن يمتغلبابطو يغزابير تزال تتاچو باليمن يتكتلاچو انتنا يابات بيتناچو انجي اني ادلهم اسكمتي درس بولت حساب تانكسالاچو اغزابير املاك بيون ارسون تكتلو بالغن املاك بيون ارسون تكتلو عليه مسوات سرك بميقربت غزي نبي الياس كربو አቤቱ ያብራምና ይስሐቅ እስራኤልም አምላክ ሆይ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያህ እንደሆንኩ ይህን ሁሉ በቃል እንዳደረግኩ ዛሬ ገለጥ። የእግዚአብሔርም እሳት ወደቀች የሚቃጠለውን መስዋዕቱንም እንጨቱንም ድንጋዮቹንም አፈሩንም በላች። በጉድጓዱ ውስጥ ያለውን ውሃም ላሰች። አንደኛ ንጉስ 18:20 ቅዱስ ዮሐንስ በዚህ ታሪክ ሊያሳየን የሞከረው የኤልያስ ነፍስ በራሷ እንደ እግዚአብሔር መሆኗን ነው። ነፍሱ ከእግዚአብሔር ብርሃን ጋር ተዋህዳ በጨለማው ምድር ላይ የኃይል ብርሃንን ፈንጥቃለች። ይህ ማለት ግን የኤልያስ ነፍስ እግዚአብሔርን ሆናለች ማለት አይደለም። ምክንያቱም በፈጣሪና በተፈጣሪ መካከል ያለው ልዩነት ይገባናል። ነገር ግን ነፍስ በፍቅርና በፍጹም ፈቃደኝነት ከመለኮታዊ ፍቃድና ፍቅር ጋር ስትዋሃድ ወይም ለመለኮታዊ ኃይልና ፍቅር ማለፊያ ስትሆን ያን ጊዜ በነፍስህ የእግዚአብሔርን ሥራ ትገልጣለህ ወይም ነፍስህ እንደ እግዚአብሔር ትሆናለች ይለናል ቅዱስ ዮሐንስ። ይህንኑ በምሳሌ ሲያብራራልን በቤትህ መስተዋት ትይዩ ፀሐይ ወጣለች እንበል። የቤት መስታወት ደግሞ ያደፈና የቆሸሸ ነው። እንዲህ ከሆነ የፀሐይ ዋጨረር ነጸብራቅም የሚያስጠላ ወይም እስከናካቴው የማይታይ ይሆናል። ምክንያቱም የፀሐይ ዋጨረር በቆሻሻው ይዋጣልና። ነገር ግን መስታወቱ ከቆሻሻ የጸዳና ንጹህ ከሆነ የፀሐይ ዋጨረር እንዳመጣጡ ያንጸባርቀዋል ያሳልፈዋልም። ከቤት ውጭ ነጸብራቁ ከቤት ውስጥ ደግሞ ብራኑ በሚገባ ይታያል። ነፍስም እንደዚህ መስታወት ነች። እግዚአብሔርን የመሆን መለኮታዊ ብርሃን እለተለት በነፍስ መስታወት ላይ ይወርዳል። ነገር ግን እንደ ነፍስ ሁኔታ ይዋጣል ወይም ይንጸባረቃል። እንግዲህ ነፍስ ጸርታ የእግዚአብሔርን መለኮታዊ ፀሐይ ስትሞቅ ራሷን ወደ እግዚአብሔርነት ታሸጋግራለች እንደ እግዚአብሔርም ትሆናለች። ምክንያቱም የሱ ሌላ ያል ጥበብ ይገናኛታልና። አንድ ነገር ልብ በል፣ መስኮቱ ተፈጥሮውን ሳይቀር የፀሐይዋን ጨረር በማንጸባረቅ ፀሐይን እንደመሰለ እንዲሁም ነፍስ እግዚአብሔርን ፀሐይን በማንጸባረቅ እንደ እግዚአብሔር ትሆናለች። ይህ የሚሆነው ግን ነፍስ ከማንኛውም ምድራዊ ነገር ተላቃ ብቻዋን ለእግዚአብሔር በፍቅርና በንጽህና ስትቀርብ ነው ይለናል። ይህ የነፍስ ንጽህና ደግሞ ከስጋ እጅ ገላቀ ነው የሚለን ቅዱስ ዮሐንስ። የእስራኤል ሕዝብ ከባርነት ወጥቶ ወደ ተስፋይቱ ምድር ሲጓዝ በምድረ በዳ ያንጎራጉር ነበር። መናው ሰለቸን አስጠላን፣ እሱ የመና መላእክት የመላእክት እንጀራ መሆኑ ልብ ይበሉ። ለዚህ ምክንያታቸው በግብጽ ምድር ይበሉት የነበረው የስጋና የጣፋጭ ምግብ ትዝታ ነው። እንደዚሁ ነፍስህ ታላቁን እግዚአብሔራዊነትን ልትቀዳጅ የምትችለው ከምድራዊና ከተለመደው ተራ ነገር ስትነጻ ብቻ ነው። በምድር ላይ የለመድከው ብርሃን ለአንተ ታላቅ ከሆነ ነፍስህ ከዚያ በላይ ብርሃን ለማሰብ ያዳግታታል። ነገር ግን ነፍስህን እጅግ የላቀ ብርሃን እንዳለ ብታሳምናትና ብታለማምዳት ያ ብርሃን በአንተ ውስጥ ማለፍ ይጀምራል። ብርሃኑ በውስጥ ሲያልፍ ደግሞ የምታንጸባርቀው ያንኑ ብርሃን ነው። እንደ እግዚአብሔር ሆንኩ ማለት ይሄ ነው በማለት ቅዱስ ዮሐንስ የሚስቲሲዝምን ምንነት ሊያሳየን ሞክሯል። የእምነቱ አራማጅ ፈላስፎች በጥቅሉ የሚነግሩን ደግሞ በመሆን ውቅያኖስ ውስጥ ገብተህ መዋኘት ስትችል ፍጡር መሆንህን ያበቃና የፈጣሪ አንድ አካል መሆንህን ትረዳለህ። በዚያውም የሃይማኖት ምንነት ይገባል ይላሉ። የሚከተሉትን ድንቅ የሚስቲሲዝም አራማጆች አባባል መመልከቱ ይበልጥ ይጠቅማል እላለሁ።
አምላኬ ሆይ በኔውም ባ ለራሴ ያለቀስኩ ከእግዚአብሔር ወደ እግዚአብሔርነት ሄድ እኔነቴ እግዚአብሔር ነው ከኔነቴ ማምላክ በቀር ሌላ አላውቅም ውስጣዊ ብርሃን ከምስጋናም ከነቀፋም በላይ ነው ይህ ዓለም ዳርቻ እንደሌለው ሁሉ ውስጣዊ ብርሃንም በሰላምና በሙላት በውስጥ ያለ ብርሃንን የምታጣው ታሳድደው ብቻ ነው ልትቆጣጠረው እንደማትችል ሁሉ ልታስወግደው እንደማትችል ግን ተረዳ እንደ መንፈስ ትሆን ከጊዜያዊነት ወደ ዘላለማዊነት ትሸጋገራለህ እንደ ሥጋ ስትሆን ግን ደግሞ ከዘላለማዊነት ወደ ጊዜያዊነት ትለወጣለህ እውነትን ማግኘት ማለት በመለኮታዊ ብርሃን እግዚአብሔርን ማግኘት ነው ይህም ብርሃን በብርሃን እንደመፈለግ ነው ገሃነም የገባኸው በእግዚአብሔር ቁጣ ሳይሆን በራስህ ምርጫ ነው ነፍስ የተያዘችበት ምድራዊ ነገር የቱንም ያህል ጥሩ ቢሆን ነፃነትን ያመጣልኛል ብለህ አታስብ ሚስቲሲዝም ለሌሎች ፈላስፎች ምንድን ነው ታላቁ የዘመናችን ፈላስፋ ዊል ዱራንት The Pleasure of Philosophy በሚለው መጽሐፉ ሚስቲሲዝም ሃይማኖት አይደለም ነገር ግን ሞራላዊ ህግ ነው የሞራል ህግ ደግሞ የሚሰራው ለተማረው ክፍል ብቻ ነው የተማረው ደግሞ የሞራል ህግ አይፈልግም ስለዚህ ሚስቲሲዝም ሙቀቱ የማይሰማህ በሩቁ የተቀጣጠለ ሰዓት ሆኖ ቀርቷል በማለት አስፈራዋል ሌላው የዘመናችን ፈላስፋ ስለ ሚስቲሲዝም በተናገረው እናጥቃ ለኔ ሚስቲሲዝም የህንድን ፍልስፍና ስትወድ ከሩዝ በቀር ሌላ ምግብ የለም እንደማለት ነው አንድ ቀንም በባቡር በመጓዝ ላይ ሳለው በሰማያዊ ሰማይ ላይ ደመናው በመስመር ተዘርግቶ የተፈጠረውን ውበት አሳየኝ በዚያን ወቅት የተፈጠረው ውበት ስቦኝ ራሴን በሐሳቤ በደመናው ላይ እንዳንሳፈፍኩት ትዝ ይለኛል እንግዲህ እኔ እግዚአብሔር ሆኛለሁ ማለት ነው የሚገርመኝ የጓደኛ የሞት ሳይሆን የኔ መኖር ነው እጅግ ታላላቅ የዘመናችን ጠቢባን ፈላስፎች ሳይንቲስቶች የሀገር መሪዎች ስለዚህ ሰው የሚናገሩት አንድና ተመሳሳይ ነገር ነው ጥቂቱን እንመልከት ምድራችን ካፈራቻቸው ጭንቅላቶች ወደር የማይገኝለት እንዲህ አይነቱ አእምሮ በመቶ ዓመት አንዴ ከተገኘ ለዚህ ምድር በቂ ነው አዋቂ ሳይሆን ራሱ እውቀት ነው የሰው ልጅ ስልጣኔን የሚመዝነው በሱ ግኝት ነው የሰው ልጅ ህይወት በሱ እውቀት ስር ወድቃለች ይህ ሰው ደግሞ ስለ ራሱ እንዲላል ዝናዬ በሰፊው እየናኘ በመጣ ቁጥር የማረባ እንደሆንኩ መጣው በርግጥ ይህ በሰዎች ዘንድ የተለመደ ነው ተማሪዎቹንም መከረ በውዳሴ እንዳትደክሙ በስራ አምልኩ ሌላ አማራጭ የለውምና ወጣት ሆኜ በጣም የምደሰትበት ነገር ቢኖር ማንም ስለ እኔ ጉዳይ ሳይል በአንዲት ቦታ ተቀምጬ የራሴን ስራ ምርምር ማድረግ ነበር ያ ስራና ምርምር አሁን ምን እንዳተረፈልኝ ተመልከቱ ታላቁ ሳይንቲስት አልበርት አንስታይን March 14, 1879 ኡልም በምትባል አንዲት አነስተኛ የጀርመን ግዛት ተወለደ በ1880 እንደ አውሮፓውያን አቆጣጠር ከወላጆቹ ጋር ወደ ሙኒክ ተጉዞ የልጅነት ህይወቱን በዚያ ጀመረ በ1894 እንደ አውሮፓውያን አቆጣጠር ቤተሰቡ ወደ ጣሊያን ሲጓዙ አንስታይን በሙኒክ ትምህርቱን ለመቀጠል ቢቀርም በዚያው አመት መጨረሻ ግን ትምህርቱን በማቋረጥ ወደ ጣሊያን ተጉዞ ከቤተሰቡ ጋር ተቀላቀለ በጣሊያን የፖሊቴክኒክ ትምህርት ቤት ገብቶ ለመማር የመግቢያ ፈተና ወስዶም በመውደቁ
አራጉ ካቶሊክ ትምህርት ቤት ገብቶ ለመማር ተገደደ። የኔ ስራ በዚህ ዓለም ምስጢራት መደነቅ ነው የሚለው አንስታይን ከወጣትነት ጊዜው ጀምሮ ከፍተኛ የማሰብ ችሎታ እንደነበረው ከታሪኩ እንረዳለን። አንዳንድ ወዳጆቹ ስለ ህይወት በነበረው ፍልስፍና በመደነቅ የፈላስፋነት ካባም ሊደረቡለት ከጅለው ነበር። ለፍልስፍና ትልቅ ግምትና አክብሮት የነበረው አንስታይን ፍልስፍናን ስታያት ማር በተለወሰ የውቀት ብር የተጻፈች ትመስላለች። ለዚህም ነው ልታነባት ወደስት ጀምራት ግልጽና ጣፋጭ ትመስልና ወደ ውስጧ ጠልቀ ስትገባ ግን ያንተን ያላዋቂነት ሬት ታልሳለች። ፍልስፍና በመጪው ዘመን የሰው ልጅ የሚመራባት ትሆናለች ብዬ አልገምትም። ለጥቂቶችና የላቀ አምሮ ላላቸው ግን ማረፊያ ቤተ መቅደስ እንደምትሆንም አምናለሁ ብሏል። የአንስታይንን የእምነት ፍልስፍና ላጤነ ግን ወዳጆቹ ፈላስፋነት ካባ ሊደርቡበት መከጀላቸው እምብዛም አይደንቀውም። እንደ አውሮፓውያን አቆጣጠር በ1915 በእንግሊዞች ላይ ደርሶ ስለነበረው እልቂት የሚገልጽ አንድ ደብዳቤ ከስዊዘርላንድ ጓደኛው ኤድጋር ሜየር ደረሰው። ሜየር በደብዳቤው መጨረሻ እግዚአብሔር እንግሊዞችን በመቅጣቱ ደስ ሊልህ ይገባል አለው። አንስታይን ለጓደኛው በጻፈው የመልስ ደብዳቤ ለምን ይህን ደብዳቤ እንደጻፍክልኝ አልገባኝም። እኔ ከእግዚአብሔርም ሆነ ከእንግሊዞች ጋር ምንም አይነት ግንኙነት እንደሌለኝ በሚገባ ታውቃለህ። የሰውን ዘር በምድር ላይ እየቀጣ ያለው እግዚአብሔር ከሆነ ኃላፊነቱን ሊወስድ ይገባ ነበር። እግዚአብሔር የሚባል ነገር አለመኖሩ ግን በራሱ ቅራስ ብሎታል በማለት መልሶለታል። እስከ ዛሬ በምድር ላይ ስኖር ለአንድም ቀን አለ ብዬ አስቤው የማላውቀው ነገር እግዚአብሔር ነው የሚለው አንስታይን አንድ ወቅት በተማሪዎቹ ራስን ከእግዚአብሔር በላይ ታየዋለህ ተብሎ ተጠይቆ ነበር። እሱም ሲመልስ አሁን ከኢየሱስ በላይ ማድረግ ከቻልኩ እንዴት ከእግዚአብሔር ላንስ እችላለሁ? እኔ ከማደርገው በላይ ታደርጋላችሁ አላለም እንዴ? በማለት መልሰዋል። የቅርብ ጓደኛው አይሁዳዊ ሄል ፍሬድማን የአይሁድ ዘር ሆነህ በእግዚአብሔር አለማመንህ ምናልባት መጽሐፍ ቅዱስ ያለማንበብህ ውጤት ይሆናል በማለት ለጻፈለት ደብዳቤ ደግሞ በላከለት መልስ መጽሐፍ ቅዱስ ያነበብኩት ኮፒውን ነው፣ በሙሴ የተጻፈው ኦሪጂናሉ ካለ እባክላክልኝ። በእግዚአብሔር መኖር የማላምን ሃይማኖተኛ መሆኔ ግን አሁንም የረሳው አይመስለኝም ብሎታል። አንስታይን ሲበዛ ብቸኝነቱን የሚወድ ሰው ነበር። የሰዎች ወዳጅነት ጊዜያዊ እንደሆነ በሚገባ ተረድቻለሁ። ስለሆነም በሙቀቱ ላለመቃጠል፣ በቅዝቃዜውም ላለመንቀጥቀጥ ርቄ መኖሬን መርጫለሁ። ያን ጊዜ የሙቀት መጠኑ መካከለኛ ይሆናል ይላል። ፍቅረኛው ከነበረችው ግሪካዊቷ በትዳር ለ17 ዓመት አብረው ኖረዋል። በእነዚህ ዓመታት አንስታይን እንደሚነግረን ብዙ ነገር ለመረዳት ስችል ሜሊቫ ግን ምስጢር እንደሆነችብኝ ቀርታለች ብለዋል። ሜሊቫ የሳምባ በሽታ ፊቷ ላይ ከፍተኛ ጉዳት ከደረሰባት በኋላ መራርነቷ ከፍተኛ እየሆነ እንደመጣ የሚነግረን አንስታይን ከዓመታት የትዳር ዘመን በኋላ ቢፋቱም ከልጆቹ ጋር የነበረውን ግንኙነት በእጅጉ እንደጎዳችበትና ይህም ከሰው ርቆ ለመኖሩ የራሱን ድርሻ እንዳበረከተ ይናገራል። በጀርመን ወታደሮች ባህሪና ድርጊት እጅጉን ይበሳጭ የነበረው አንስታይን በጣሊያን ኑሮውን ሊመሰርት የጀርመን ዜግነቱን ሰርዞ የስዊዝ ዜግነት እንዲሰጠው ጠየቀ። ጥያቄው ተቀባይነት አገኘ። ይህንን አስመልክቶ ለቀረበለት ጥያቄ ሲመልስ ሰው በሕግ ፊት የእኩልነት መብቱና ነጻነቱ የማይጠበቅና የወደደውን ማስተማር የማይችልበት ሀገር ዜጋ ለመሆን ስለማይፈልግ ብቻዬን ወስኛለሁ በማለት ተናግረዋል። የአቶሚክ ኢነርጂን ቀመር በማግኘት የታላቅ እውቀት ባለቤትነቱን ካረጋገጠ በኋላ በዲሴምበር 11 1945 የኖቤል ሽልማት ተቀብለው ንግግር እንዲያደርግ ተጋበዘ። ንግግሩ አጭር ነበር። ጦርነቱን አሸንፈናል፣
ሰላምን ግን አላሸነፍንም we won the war but not the peace የአቶሚክ ኤነርጂ ቀመር በመጠቀም የአቶሚክ ቦምብ ከተሰራ በኋላ የኒውዮርክ ታይምስ ጋዜጣ አዘጋጅ ወደ አንስታይን መኖሪያ በማቅናት በሱ ግን ስለተሰራው ዳሚ መሳሪያ ተሰየመውን ጠየቀው እኔ የማውቀው አንድም የአቶሚክ ቦምብ አለመስራቴን ነው ሰዎች መስራታቸውን ግን ሰምቻለሁ አለ ይህን ማለቱ የሱ ግኝት ዓላማ ለሰው ልጅ ልማት እንጂ ጥፋት እንዳልነበር ነገር ግን ሰዎች ግኝቱን በመጠቀም የጥፋት መሳሪያ መስራታቸውን ለመግለጽ ነው ለጋዜጠኛው በማከልም እንዲያለው ልብ በል እኔ አቶሚክ ኤነርጂን ቀድሜ ባላገኘው ኖሮ ጀርመኖች ማግኘታቸው አይቀርም ነበር በዚህም ግኝታቸው የሰው ዘር ቁንጮ እኛንን ለሚሉት እንደ ማረጋገጫ ይጠቀሙበታል ምናልባት የኔ ስህተት ፕሬዚዳንት ሩዝቬልት የአቶሚክ ቦምብ እንዲሰራ ሲጠይቀኝ መፈረሜ ነበር ለሱም ቢሆን ይቅርታ አይነፈገኝም የጊዜ ጉዳይ እንጂ ጀርመኖች እሱንም መስራታቸው አይቀርም ነበር ብለዋል ጋዜጠኛው በማስተካከል አንድ ጥያቄ አቀረበለት ታዲያ አቶሚክ ቦምብን የሰሩት እንዴት መቆጣጠር አቅታቸዋል አንስታይን ለጥያቄው ሲመልስ ይህ የሚያሳየው ከፊዚክስ ይልቅ ፖለቲካ ከባድ መሆኑ ነው አለ ስለ ዓለም ሰላም ተጠይቆም በሰጠው መልስ ሶስተኛው የዓለም ጦርነት በምን እንደሚካሄድ ባላውቅም አራተኛው ግን በድንጋይና በዱላ እንደሚሆን አውቃለሁ በማለት የሰው ልጅ ስልጣኔ መጥፊያ የመቃረቡን ስጋት ገልጾ ለዚች ዓለም ሰላም ማምጣት ከተፈለገ ግን የጋንዲን ሐሳብ ብቻ ስራ ላይ መዋል በቂ ነው ብሏል ሳይንሳዊ ግኝቱን አስመልክቶ የፈረንሳይ የፈላስፎች ማህበር በኤፕሪል 6 1922 ባደረገለት ግብዣ ላይ ተገኝቶ የኔ ቲዮሪ ስኬታማ ከሆነ ጀርመኖች የጀርመን ዜጋ ፈረንሳውያን ደግሞ የዓለም ዜጋ ይሉኛል የኔ ቲዮሪ ደግሞ ሁለተኛ ከሆነ ፈረንሳዮች ጀርመናዊ ጀርመኖች ደግሞ አይሁድ ይሉኛል በማለት ተናግሯል ስለነገ ለአንድ ቀን ተጨንቄ አላውቅም ምክንያቱም በፍጥነት እንደሚመጣው ቃለውና የሚለን አንስታይን የእርጅና ዘመኑን ፕሪስተንን በምትባለው የአሜሪካ ግዛት ለማሳለፍ በመወሰን በግዛቷ ኑሮውን መስርቶ ነበር በዚያን ወቅት አንዲት ወጣት የአንስታይንን ሕይወት መኖር ሰምታ በመደነቅ እስከ ዛሬ በሕይወት አለ በማለት መገረሟን የሚገልጽ ደብዳቤ በኦገስት 25 1946 ላከችለት እሱም እስከ ዛሬ ከሕያውያን ጋር አብሬ በመቆየቴ ይቅርታ ጠይቃለሁ ለነገሩ ለዚህም መፍትሄ አለው የሚል መልስ ልኮላታል በዚህ ወቅት የቅርብ ጓደኛ የነበረው ማይክል ባስ አረፈና በሱ የቀብር ስነ ስርዓት ላይ ተገኝቶ ሲተክዝ ተመለከቱት ጋዜጠኞች ምን እንደተሰማው ሲጠይቁት በሰጠው መልስ የሚገርመኝ የጓደኛዬ መሞት ሳይሆን የኔ እስከዛሬ መኖር ነው አላቸው ሌላው ጋዜጠኛ ለመሆኑ ስትሞት እዚሁ ነው መቀበር የምትፈልገው በማለት ጠየቀው የኔ ፍላጎት ሬሳ እንዲቃጠል ነው ይህን ያህል ህዝብ በቁሜ ካመለከኝ ይበቃኛል ከሞትኩ በኋላ ደግሞ አጥንቴ እንዲመለክ አልፈልግም በማለት መልሶለታል አንስታይን መደነቅም ሆነ መወደስ ፈጽሞ አይወድም አዘውትሮም እኔን የሚያስቀኝ አዋቂ ነህ የሚለኝ ሰው ብቻ ነው በማለት ይናገር እንደነበር ከታሪኩ እንረዳለን እሱ መደነቅ ባይወድም የሚያደንቃቸው ብዙ ሰዎች እንዳሉ ግን አልሸሸገም የአሜሪካ ፕሬዚዳንት ለነበረው ሩዝቬልት ያለውን ከፍተኛ ፍቅርና ክብሮት ሲገልጽ በሩዝቬልት ፕሬዚዳንት መሆን ከኔ በላይ ማንም ሊያዘን አይችልም ምክንያቱም በየለቱ ላገኘው ባለመቻሌ ነው ብሏል በተመሳሳይ የእስራኤል ፕሬዚዳንት ስለነበረው ወይዝማን ሲናገር በተመረጠ ህዝብ መሃል የተመረጠ ሰው ብሎታል ከከንፈሩ ፒፓ የማይለየው አንስታይን የኒውዮርክ ታይምስ ጋዜጣ አዘጋጅ የእርጅና ዘመኑን የሚያሳልፍበትን የፕሪስተንን ከተማ እንዴት እንዳገኛት ላቀረበለት ጥያቄ በሰጠው መልስ
እንዳል ተጨሰ አዲስ ፒፓ በማለት ለከተማው ያለውን ፍቅር ገልጿል። ከሁለት ጦርነት ከሁለት ሚስትና ከሂትለር ተርፍ ያለው የሚለው አንስታይን በመጨረሻ ዘመኑ ስለጋብቻ የነበረው አመለካከት በከፍተኛ ጥላቻ የተሞላ ነበር። አብዛኛው ጊዜውንም የሚያሳልፈው በቤተ መጻሕፍት ውስጥ አሊያም ጀልባ ሲቀዝፍ በመዋል ነበር። አንስታይን በስተመጨረሻ ያገኘውን የንጽጽር ህግ ቲዮሪ ኦፍ ሪሌቲቪቲ ብዙዎቹ በቀላሉ ሊረዱት ባለመቻላቸው ለማስረዳት ይቸገር ነበር። አንድ ቀን ይህንኑ ጥያቄ ላነሳበት ተማሪው በቀላሉ ምሳሌ እንዲህ በማለት አስረዳው። ከቆንጆ ሴት ጋር በሚያምር አትክልት ቦታ ለአንድ ሰዓት ተቀመጥ። አንዱ ሰዓት እንዳንድ ደቂቃ ይሆንባል። በጋለ ምድጃ ላይ ደግሞ ሱሪን አውልቀህ ለአንድ ደቂቃ ተቀመጥ። አንዱ ደቂቃ እንዳንድ ሰዓት ይሆንባል። የንጽጽር ህግም ይሄው ነው። አልበርት አንስታይን April 16, 1955 ከዚህ ዓለም በሞት ተለየ። የሞት የቀብር ስነ ስርዓቱም የመጨረሻ ዜግነቱን በተቀላቀለባት አሜሪካ ፕሪንስተን ግዛት ተፈጸመ። ተናግረ ማሳመን ካልቻልክ ባትናገር ይሻላል። አይሁድ ራሱን ንጉስ ብሏል በማለት ኢየሱስ ላይ ክስ መስርተው ሊያስገድሉት ወደ አገረ ገዡ ግብ ሄዱ። በዚያም እንደደረሱ ይህ ክፉ ሰው ነው ራሱን የአይሁድ ንጉስ ብሏል በማለት ለአገረ ገዡ ጲላጦስ አመለከቱ። ጲላጦስም ኢየሱስ ላይ የተመሰረተውን ክስ ከሰማ በኋላ እውን አንተ ንጉስ ነህ በማለት ኢየሱስን ጠየቀው። አንታልክ በማለት ኢየሱስ በትህትና መለሰ። ተጽፎ ባናነበውም ጲላጦስ ታዲያ ንጉስ ካልሆንክ እዚህ ምን ትሰራለህ ያለው ይመስለኛል። ለእውነት ልመሰክር ስለተወለድኩ አለ ኢየሱስ። ጲላጦስም ለኢየሱስ ብቻ ሳይሆን ለዘመናት የፍልስፎች ፈተና የሆነችውን ጥያቄ ወረወረ። እውነት ምንድን ነው? ታላቁ ፍልስፍ ኒቼ መጽሐፍ ቅዱስን ከዳር ዳር አነበብኩት። በዚያ መጽሐፍ ውስጥም ላከብሮ የሚገባኝ አንድ ሰው አገኘው። እሱም ጲላጦስ ነው። እሱ የጠየቀው ጥያቄ መልስ አግኝቶ ቢሆን ኖሮ ፍልስፍና የሚባል ነገር አይኖርም ነበር። ምክንያቱም የጥያቄዎች መጀመሪያ ብቻ ሳይሆን መጨረሻም ይኸው ነው። ሌላው ጥያቄ ሁሉ ትርፍ ነውና ብሏል። የእውነት ምንድን ነው ጥያቄን ለመመለስ የመጀመሪያ ሙከራ አድርገዋል የሚባሉት ሶፊስቶች ናቸው። ለዛሬ የነሱን ፍልስፍና ለዚህ ጥያቄ ከሚሰጡ መልስ ተነስተን ለማየት እንሞክራለን። ለሶፊስቶች እውነት የስሜት ህዋስ ነው። አንድ ነገር በአይን ከታየ፣ በአፍንጫ ከተሸተተ፣ በእጅ ከተዳሰሰ፣ በምላስ ከተቀመሰ ወይም በጆሮ ከተሰማ ነገሩ እውነት ነው። ስለዚህ ለጲላጦስ ጥያቄ መልሱን አግኝተነዋል። እውነት የስሜት ህዋስ ሰንሴሽን ነው በማለት አስቀመጡ። ፕሌቶ እዚህ ላይ ተነሳና እናንተ እውነት የምትሉት ይህ ከሆነማ እውነት የለም ማለት ነው አለ። እንዴት በማለት ሶፊስቶ ጠየቁ። ፕሌቶ በምሳሌ ነገራቸው። አንተ ጣፍቶ የምትጠጣ ወይን ጠጅ ለእኔ ከመረረኝ ወይን ጠጁ ወይም ጣፋጭ አለበለዚያ መራር መሆን እንጂ ሁለቱንም መሆን እንዴት ይቻለዋል? የመቅመስ የስሜት ህዋስ ግን አንዱን ነገር ሁለት አደረገው። ስለዚህም የነገሩን እውነትነት አላሳወቀንም። በሌላ ምሳሌ ደግሞ አንድ ሚዳቋ ዝንጀሮና ነብር ፊት ብታቆማት አንዲቷን ሚዳቋ ሁለቱም እኩል ያዩዋታል። የሚያዩዋት ሚዳቋ ግን እኩል ስሜት በሁለቱ እንስሳት ላይ አታሳድርም። ሚዳቋ ግን ለሁለቱም እኩል ትታያለች። ለአንዱ ስሜት አትሰጥም፣ ለሌላው ረሃቡን ትቀሰቅሳለች። ስለዚህ ሚዳቋ በአንድ የማየት የስሜት ህዋስ ታይታ ሁለት ትርጉም ሰጠች። እንግዲህ አንዱ ነገር ሁለት ትርጉም ከሰጠ የነገሩ እውነትነት አብቅቷል አለ። የሶፊስቶችን የፍልስፍና እምነት ገደል የከተተው ደግሞ እውነትም ሆነ እውቀት የሚባል ነገር የለም የሚለውን
የስኬፕቲሲዝም ፍልስፍና መስራች ፊሮ ነበር። እንኳን ያንተ ሐሳብ ቀርቶ ያንተ ራስህ መኖርን እውነት ለመሆኑ እንዴት እርግጠኛ ትሆናለህ የሚለን ፍልስፋ ነው። ታዲያ የሶፊስቶቹም የስሜት ሐዋስ የሆነው ማረጋገጫ የእውነት ማረጋገጫ ነው። የስሜት ሐዋስ የእውነት ማረጋገጫችን ነው የሚለውን እምነታቸውን እንዲህ በመጠየቅ ፈተነው። ከፀሐይና ከመሬት የትኛው ይበልጣል? ሶፊስቶችም መለሱ። ፀሐይ። ፊሮ ጠየቀ። ምነው አሁን ሳያት ሽምብር አከለችብኝ? ሶፊስቶች መለሱ። ለምድር በርቀት ስለምትገኝ። ፊሮ ጠየቀ። እንግዲያውስ አሁን የማየው እውነት አይደለማ? ከዚያ በኋላ ሶፊስቶች የመለሱትን አናውቅም። ስለምንም ነገር እርግጠኛ እንዳትሆኑ በማለት ያስተማራቸው የፊሮ ተማሪዎች ግን ሲሞት እንዳላለቀሱለት አውቃለሁ። ስለሚጠሉት ሳይሆን መሞቱን እርግጠኛ መሆን ስላቃታቸው ነበር። ሶፊስቶች የሶቅራጥስ ዘመን ፈላስፎች ነበሩ። የሶፊስቶችን ትምህርት በነጻ ለማግኘት የማይታሰብ ነበር። ለዚህም ነበር አስተማሪነታቸው ለግሪክ ሀብታሞችና ለልጆቻቸው ብቻ ሆኖ የቀረው። በዚህም ከፍተኛ ገንዘብ ያገኙበት እንደነበር ታሪካቸው ይናገረናል። በትምህርታቸው አበክረው የሚናገሩት የአቴና ትምህርት ከነበረበት ልማዳዊ አካሄድ ወደ ተሻለና የላቀ ደረጃ መምጣት እንደሚያስፈልገው ነበር። ለዚህም እንደ ዋነኛ መሰረት ያደረጉት የመናገር ጥበብ ዛርት ኦፍ ስፒኪንግ ዌል ነው። ቋንቋን መናገርን በራሱ በቂ አይደለም የሚሉት ሶፊስቶች ተናግረ ማሳመን ካልቻልክ ባትናገር ይሻላል፣ ምክንያቱም ያንተ ንግግር ተራና ወዳቂ ነውና ይላሉ። ይህ ተናግሮ የማሳመን ጥበብ ደግሞ በትምህርት የሚገኝ ነው በማለት በዚያ ላይ ያተኩራሉ። በሶፊስቶች እምነት ገንዘብ ካለ የተሳካልህና እውነተኛ ሰው ነህ። የገንዘቡ ምንጭ ከየት የሚሆን እሱ ለሶፊስቶች ትርፍና አላስፈላጊ ነገር ነው። ለነገሩ የሥነ ምግባር ኤቲክስ ትምህርት ጀማሪዎችም እነሱ ናቸው ይሏቸዋል። የመጀመሪያው ሶፊስት በመባል የሚታወቀው ፕሮታጎራስ 490 እስከ 420 BC ነው። ፕሮታጎራስ አቴንስን በተደጋጋሚ በመጎብኘት የገዥዋ የፔሪክልስ ወዳጅ ለመሆን የበቃ ሰው ነበር። ይህ ወዳጅነቱም ቱሪ ለምትባለውና በወቅቱ በአቴና ቅኝ ግዛት ስር ወድቃ ለነበረችው ሀገር የመተዳደሪያ ሕግ እንዲያወጣላት እድሉን አስገኘለት። አንዳንዶቹ ለዚያ ስራው ሌሎች ደግሞ በግልጽ በማይታወቅ ሁኔታ በመርከብ ከአቴና ወጥቶ ሲሄድ በደረሰበት አደጋ እንደሞተ ይናገራሉ። ፕሮታጎራስ ስለ እግዚአብሔር የማውቀው ነገር የለም፣ ምክንያቱም የኔ እውቀት እሱን ለማወቅ የሚበቃ አይደለምና ይላል። ስለ እውነት ያለው አስተሳሰብ ደግሞ እንዲህ ነበር፣ ሰው የሁሉ ነገር መመዘኛ ነው። አንድ ነገር የሚኖረው ሰው ሲኖር ነው። ነገሩ የማይኖረው ደግሞ ሰው ሳይኖር ነው። ይህ ማለት ተጨባጭ እውነት የሚባል ነገር የለም። የዓለምን እውነት እያንዳንዱ ሰው እንደ ራሱ መገለጥ ይመለከተዋል ነው። ፕሮታጎራስ ለተማሪዎቹ ደጋግሞ የሚመክረውና የሚያስተምረው ደካማውን ሐሳብ ጠንካራ አድርጎ ስለ መከራከር ነበር። በዚህም ሰዎች ስለ አንድ ነገር ያላቸውን አስተሳሰብ መቀየር ይቻላል ብሎ ያምናል። ያንተ አስተሳሰብና እምነት ከሌላው በምንም መንገድ የተሻለና የላቀ ሊሆን አይችልም፣ ነገር ግን ጠቃሚ ሊሆን ይችላል። ሕግና ልማዶቻችንን የምንከተላቸው ከሌላው የተሻሉና የላቁ ስለሆኑ ሳይሆን የሚጠቅሙ ብቻ ስለሆኑ ነው ይለናል። የኤምፒዲዮክልስ ተማሪ የነበረው ጎርጂያስ 483 እስከ 376 BC ሌላው የሶፊስቶችን እምነት ያራመደ ፈላስፋ ነበር። ይህ ሰው ከትውልድ ሀገሩ ጣሊያን ወደ አቴና ለአምባሳደርነት ተልኮ በነበረበት ወቅት በድንቅ ንግግሩና ትምህርቱ የአቴናውያንን ቀልብና ልብ እንደማረከ በታሪክ ይነገራል። ዋና ተግባሬ ግሩም ተናጋሪዎችን ማፍራት ነው የሚለን ጎርጂያስ
እውነት የሚባል ነገር የለም ቢኖር እንኳን ነገሩን እውነት የሚያደርገው ያንተ ተናግሮ የማሳመን ችሎታ እንጂ የነገሩ እውነትነት አይደለም ይላል ይህንንም ሲያብራራልን ምንም ነገር የለም አንድ ነገር ቢኖር እንኳን መኖር ማወቅ አንችልም ማወቅ ብንችል እንኳን ስለዚያ ነገር ማስረዳት አንችልም ምክንያቱም አለ ብለን የምናስበው ነገር የለምና ስለዚህም አለ ብለን ነገሩን ስላሰብን ብቻ እንዴት በድፍረት አለ ብለን ፈርዳለን ይላል ለምሳሌ ይላል ጎርጂያስ አንድ ነገር ሁለት ሰዎች እንዴት እንደሚያዩት ብትጠይቅ በጣም የተለያየ መልስ ታገኛለህ ስለ ነገሩ አስረዱ ብትላቸው ደግሞ ከሁለቱ ሰዎች ያንዱ ንግግር ስለ ነገሩ የበለጠ ሊያሳምን ይችላል ለዚህም ነው ነገሮች እውነት ናቸው ብለን እንድናምን የተሻለ ተናጋሪ ሰው መፍጠር አለብን የምንለው ይህ ደግሞ በእኛ ትምህርት እንጂ በሌላ አይገኝም ይለናል በዚህ መልክ እጅግ የበዙ የፍልስፍና ስራዎችን አበርክቷል የሚባለው ጎርጂያስ ከስራዎቹ በአሁኑ ወቅት አሉ የሚባሉት ሶስት ብቻ ናቸው ከሶስቱ ባንዱና ታላቅ ስራው ተደርጎ የሚወሰድለት ኢኮሚየም ኢን ሄለን ኦፍ ትሮይ ውስጥ ባስፈሪው የፍልስፍና ሐሳብ የሀገር ክብር ጽናት የሰውነት ክብር ውበት የነፍስ ክብር ጥበብ የተግባር ክብር ኃይል የንግግር ክብር ደግሞ እውነት ይለናል ሌላው የሶፊስት ፍልስፍና አራማጅ ደግሞ አንቲፈን ነበር አንቲፈን ከሌሎች እጅግ የተሻለና የበረታ ፈላስፋ እንደነበር የሚነገርለት ሰው ነው ስለ አንቲፈን ህይወት ብዙ የሚታወቅ ነገር ባይኖርም ትምህርቶቹ ግን በሶፊስቶቹ ፍልስፍና ሰፊውን ቦታ ይዞ ይገኛል ከህግና ልማድ ይልቅ ልንከተለውና ልናከብረው የሚገባን ተፈጥሮን ነው የሚለን አንቲፈን ህግና ልማድ ስትጥስ ሌላው ሰው ምስክር ሆኖ ካልተመለከተ በቀር እንደ ጣስክ አይቆጠርም ተፈጥሮን ግን ማንም ሊጥስ አይችልም ለምሳሌ ከሽምግልናና ከወጣትነት ለኔ የበለጠ እውነት ሽምግልና ነው ምክንያቱም ሽማግሌው ወጣት ነበር ወጣቱ ግን ሽማግሌ አልሆነም ሽማግሌው ወጣትነት እውነት ነው በአንድ ወቅት ወጣት ነበርና የወጣቱ ሽማግሌ መሆን ግን እርግጠኛ አይደለም ወጣቱ ላይሸመግል ሳይሸመግል ሊሞት ይችላል ስለዚህ የበለጠ እርግጠኛ የሆንኩበት ሽምግልና ለኔ እውነት ነው የተፈጥሮ እውነት የማይጣሰው እንዲ ነው ይለናል አንድ ነገር እውነት የሚያደርገው ያንተ ንግግር ኃይል ነው የሚለን አንቲፈን ማቴሪያሊስት ነበር የሚሉትም አሉ ይህንንም በራሱ ምሳሌ ሲነግረን ለምሳሌ አልጋህ የተሰራው ከእንጨት ነው እንጨት ደግሞ የዛፍ ውጤት ነው አልጋህን መሬት ውስጥ ተክለው ለመብቀል እንኳን ቢችል የሚሆነው ዛፍ እንጂ አልጋ አይደለም ስለዚህም አልጋ ተክለህ ዛፍ አገኘህ ታዲያ እውነት ያለው ከነገሩ ነው ወይስ ከአንተ ንግግር ይላል ይህ የእሱ ሐሳብ አርስቶትልንም አበክሮ እንዲያስብ ያደረገው ጉዳይ ነበር ስለሌላው የሶፊስቶች ፍልስፍና አራማጅ ፕሮዲክስ አምስተኛው ክፍለ ዘመን በመጠኑ ላንሳ ፕሮዲከስ በሶፊስቶች ፍልስፍና አንዱና ምናልባትም ከፍተኛውን ቦታ የሚይዘው ነው የፕሮዲክስን የፍልስፍና ትምህርት ገብቶ ለመስማት የሚታደሉት በጣም ጥቂቶች ነበሩ ይባላል ምክንያቱም የትምህርቱ ክፍያ በወቅቱ እጅግ ከፍተኛ ስለነበር ነው የእሱ ትምህርት ሁለት ክፍል የነበረው ሲሆን የመጀመሪያው 50 ድራም በእኛ 50 ብር ሊሆን ይችላል ሲያስከፍል በሁለተኛ ደግሞ ገብቶ ለመማር የሚያስከፍለው አንድ ድራም ብቻ ነበር ታዲያ ሶቅራጥስ ስለ ፕሮዲከስ ሲናገር 50 ድራህማ አስከፍሎ የሚያስተምረው ትክክለኛ ቃላትን መርጦ ስለመናገር ነው ነገር ግን የሚያስተምራቸው ቃላት በራሳቸው ትክክለኛ መሆናቸውን ምን እርግጠኛ አደረገው በማለት ጠይቋል ፕሮዲከስን እንደ ሌሎቹ ሶፊስቶች የሚያበክረው የንግግር ኃይልና ውበት ላይ ነበር በዚህም ትምህርቱ በአቴናውያን ዘንድ ከፍተኛ መደነቅን አትርፎ እንደነበር ታሪኩ እንረዳለን ሶቅራጠስን በጥሩ ተናጋሪነታቸው ከሚያደንቃቸው ሰዎች አንዱ
پرودیکس دنبر آل ششگن باند وقت سوکراتس لتماری چیش استمر سل پرودیکس تنگگرانو تبلو میننگگرانو کالدل سنابد پرودیکس آن دکن یام ساد راهما یم یاس کفلون تنورتون چرسو بولت تنجونا آن دراما بچاتا کفلو بمیگب بابد کفلت الک کاله یه فلسفه نه حساب سیاستمر کوچننا بدینگت تنورتون آقارته ثاریا تماریو چولم داکوارده باچو تیجکو پرودیکسین ادالتون ام سادراما ودم نسکفلو تنورت گب با و با مالت ملسو لاتچون یلا نالسو کراتش انهو کادامون آن دیکاتن تو تاچ اسکزارین تام مالچ کمر آبایان فلسفی تالاکبری میچرو باوسید اجزایبرن بیاگنیو اجزایبرم آن دتیاکی بچه ما کرب دل بیستاو یا تیاکی میلیون دم میچل بته ما روی کتایی کوسی مرلس حیوانن اندیتن دفتر ترکات نگرین الونابر علاچو باوسید یل لیبلنجی بلیلگاتامی سیناگر اجزایبر آدمان فترو کتر رسبوالا عتب کرو تملک کتونا کازی تشال مسرات چل نبر و مالت هسته. لاتکید گیزم اصل اصل نه سوم به مفترو تصدته ایلانال. اجزایبر حیوانی سل مفترو باوسید اتترات ترالو بلال. لازیم نویلال. اجزایبر کادام بالام بزام سو ل مفتر علت چن نکاو. اجزایبر حیوانی یه فتر بد بچن یوم کنات یادم تیا کنه. یمیلون مرابای فلسفه لنجرو حیوان سات فتر اسکدمو بزوت هوازو سلالم مدرلا مملات یسوع ممتاز انبزام اسفل لگل نبرن یمیگر موجن کوجن وات انتوتا تملسا یادم یوجن وقت مونانو یلالو فلسفه چوکلوم اجزایبر بمجمع مرالم فتره وقت تایوکن سون فترنا کسراو هلو عرفه بماجستو سیتن فتره خزیان کن جمرو اجزایبرم خونه سو رفتالا گنجم یلونال اجزایبر راست کدوم ویفتتره حیوانن ناو یمیلونم مالو ثاریا آن دکن حیوان اجزایبر بگنت سیشراشورا گنجچو اباق اجزایبر خزی یگنت فریم بلات کبابم گارم چاو سختونیال نا وند فتار لنجالچو اجزایبرم باند نگر کتسم آماچ وندندمی فتار لات نگرات بچنگ نت یانگ فت گفت حیوان یک زیابیرن تیاکی علمان گراغرن دم تکبل نگرچو وندن فتر لشالو نگرگن اسو کانچی کرموند تفتره آنچیم کسون دوتاش تاسم منیوان لشالات حیوانن گیتا ہوئی وندن فتر لنینجی یال کنی نادرگالو ومالت بدستافن اندکچ اگ زیابیر بکزوت وندن حیوان یگون ناتنت مزز زرگو آتا گواکو چار رگو حیوان دستان مقطعات را کتات سیت فندک بیس ماوچلیت آلگزایر. حیوانم آدم بیار لالچ. بازیم لگزایر اگه باچلیت کالفت سمچ. آدم مالت یه فترت مجمریا مالت نو. بازی تاریکت اسم آمان سیتوشتن یه تمارچو کگزایر لیون نو. اگزایر دگمای واشیم. اندیام حیوان دنگت ادالتات لادامونه تون تنگرویان آلبه مالت بس سوالای کتتلون اسکزاره لکوارتن یه مجمع مراسم رو یاد رگو حیوانی متنگرون خلو آدمن دام نت مات رگن بر بازی با کل اجزایبرت ساکلته مسلم اندیام آدم کجزایبریلک یه میامنو حیوانن نه اجزایبرات بلعلون فریبل تو بیود کمانور حیوانن کالسن تو مموتن مرته بازیم اجزایبر کیم قاطرو تموتار لالو آدمان گدی لفکریت سوا یم درآشن یم جمبرا و جگنا مورم. حیوان اجزایبرن کال تفسمنجی راسون اجزایبرن متراتر آدکمو آلکرن. بتله آدم بگن نتوست سیزورام شستو کمتا کتوان نگل میچوا آدمان مبساتی جمبرو جمبرو نبر. ثاری اندکان آدم سیزور کامش شبد بدیکام تمرلسوال گاولای. گونن داسار رفه انکل فیزوت هیدوال که انکل فو بدینگت یباننن او حیوان در اتون سود کوانت کتاو نبر بدینگت یا نکو آدم گین یا در رگه چندونه حیوانن تیکات
የሄዋን መልስ አጭር ነበር። የጎድን አጥንትን የቆጠርኩ እግዚአብሔር ሌላ ሴት ሰርቶለት ይሆናል ብላ መጠርጠሯ ነበር። አንድ በመራባውያን ዘንድ የተለመደ ቀልድ ላውጋችሁ። በምድር ላይ የነበረው የሰው ዘር በሙሉ ይሞትና ወደ እግዚአብሔር መንግስት ይሄዳል። ታዲያ በዚያ እግዚአብሔር ለሁሉም አንድ ትእዛዝ ሰጣል። ይሄውም ወንድን የበደሉ ሴቶች በግራ በኩል ሊሰለፉና እንዲመዘገቡ ነበር። ሴቶች በሙሉ ይሰለፉና ይመዘገባሉ። መዝገባው ሲያልቅ በሉ ወደ ገነት ሂዱ ይላቸዋል። የወንዶች ተራ ይደርስና በሴት የተበደላችሁ ወንዶች በአንድ መስመር፣ ሴትን የበደላችሁ ደግሞ በሌላው መስመር ተሰለፉና ተመዝገቡ ይላል። በሴት የተበደሉት ሰልፍ በወንዶች ሲሞላ ሴትን የበደሉት ሰልፍ ላይ የቆመው ግን አንድ ወንድ ብቻ ነበር። እግዚአብሔር ሰልፉን ሲመለከት በጣም ተቆጣና እናንተ በእኔ መልክና ምሳሌ ሰርቻችሁ በሴት ስትበደሉ መኖራችሁ ሊያሳፍራችሁ ይገባል። በሱ ደስ የሚለኝ አንዱ ልጄን ተመለከትኩት። ከሱም ተማሩ። ልጄ ሆይ ባንተ ኮራው፣ እንዴት በዚሁ ሰልፍ እንደገባህ በለ ሌሎች ነገራቸው በማለት እግዚአብሔር አዘዘው። ሰውየው ግን ግራ በተጋባ መንፈስ ጌታ ሆይ በዚህ ሰልፍ ለብቻዬ መቆሜ ለእኔም ግራ የገባኝ ነገር ነው፣ ምክንያቱም በዚህ በኩል እንድሰለፍ ያዘዘችኝ ሚስቴ ነበረች በማለት መለሰለት። መቼም የፍልስፍና ተግባር ሕይወትን መዳሰስ ሲሆን የሕይወት አንዱ ክፍል ደግሞ ሴቶች ናቸውና ፍልስፍናና እነሱንም በሚገባ ዳሰዋል። ወንድን ጓደኛ ልታደርገው ስትችል ከሴት ጋር ግን ከትውውቅ በላይ እታልፍ አትችልም ያለው ማን ነበር? ታሪክ እንደሚነግረን በጥንታዊ የአይሁዶች ሕግ አንድ ሰው ሴት ልጅ ከወለደ ሻማ ያበራም። ሴት ልጅ የወለደች እናትን የመንጻት ጊዜዋ ወንድ ልጅ ስትወልድ ከሚኖርባት እጥፍ ጊዜ ነበር፣ እንደ ረከሴ ትቆጠራለችና። እንዲሁም የአይሁድ ወንድ ከእግዚአብሔር ጋር ራሱን የተቀራረበ አድርጎ ስለሚያምን በየዕለቱ ከሚጸልያቸው ጸሎቶችና አንዱ ዋነኛው አምላኬ ሆይ አሕዛብ ወይም ሴት አድርገ ስላልፈጠርከኝ አመሰግናለሁ ነበር። ይህ እምነት በምስራቁ ጎራ በአንድ ወቅት ተስፋፍቶ እንደነበርና እንዲያውም በአንድ አገሮች ወንድ ልጅ ያልወለደች ሴት የተናቀች እንደነበረች ታሪክ ዘጋቢዎች አስፍረውት እናገኛለን። እግዚአብሔር ሔዋንን ወንድ እንዳያምናት ያደረገው ጥረት ሙሉ በሙሉ ከሽፏል ማለትም አይቻልም። ታላቁ ራሽያዊ ደራሲ ቶልስቶይ ወዳጆቹ ወጋቸውን ሲሰልቁ በመንገዳቸው አገኛቸው። የወዳጆቹ ወግ ስለ ሴት እንደነበር የተረዳው ቶልስቶይ ወጋችሁ ውሸት ነበር ማለት ነው? እኔ ስለ ሴት እውነትን የማወራው አንድ እግሬ ከመቃብር አፋፍ ላይ ተንጠልጥሎ ነው። ያን ጊዜ እውነቱን ተናግሬ ወደ መቃብሬ እዘላለሁ አላቸው። ምናልባት የቶልስቶይ ፍርሃት ስለ ሴት እውነቱን ተናግሬ በምድር ላይ አያኖረኝም ይሆን? አርስቶትል ስለ ሴት ሲናገር ተፈጥሮ በመጀመሪያ ወንድን ፈጠረች፣ ለሁለተኛ ጊዜ ደግሞ ወንድን መስራት ስትጀምር ስራዋ ከሸፈባትና ሴት ሆነች አለ። እንግዲህ ሴት የተፈጥሮ ክሽፈት ናት ማለቱ ነው። በአርስቶትል ሐሳብ ብዙዎቹ ፈላስፎች ሲስማሙ ይህን ጉዳይ ራሱ እግዚአብሔርም አምኖበታል አድርጎታልም በማለት ነው። በመጽሐፍ ቅዱስ በብሉይ ኪዳን ውስጥ እግዚአብሔር ለሙሴ በመጨረሻ በሰጠው ትእዛዝ የእስራኤል ወንድ ልጆች ሴቶችን፣ እናቶችንና ከብቶችን እንዲሁም የቤታቸውን ንብረት ሰብስበው ከግብፅ እንዲወጡና እሱም እንዲመራቸው ማዘዙን ይጠቅሱና እንግዲህ ሴት ለወንዱ እንደ አንድ የንብረቱ ክፍል አድርጎ እግዚአብሔርም ቆጥሯታል ይሉናል። ብዙዎቹ ፈላስፎች ሴትን የተፈጥሮ ስህተት አድርገው ለመሳል ቢሞክሩም ፕሌቶ ስህተቱ የተፈጥሮ ሳይሆን የወንዶች ሀሳብ ነው በማለት ያጣጥለዋል። ስለዚህም ሲናገር ቆንጆ ልጃገረድ በአጠገቡ ስታልፍ አንገቱን ጠምዝዞ በዓይኑ የማይከተል በልቡም የማይመኝ ወንድ ለመኖር እጠራጠራለሁ ይለናል። እንደ ፊሮ አይነቶቹ የኋለኛ ዘመን ፈላስፎቹ ደግሞ ይህንን ሲሰማ ወንዱ በዓይኑ የተከተለው በልቡም የተመኘው የራሱን ምኞት እንጂ የሴቷን ውበት አይደለም። እንዲያውም አይሁዶች ስለ ሴት የነበራቸውን እምነትና ንቀት እግዚአብሔር እንዳዘዘውና ሕግ ሆኖም እንዲኖር የሰሩት ሥራ ተሳክቶላቸዋል ይለናል። የቅርብ ዘመናት የዓለማችን ድንቅና ብርቅ ሰዎችም እምነት ከፈላስፎች ብዙም
ያራቀ ሆኖ እናገኛለን። ካውንት ካንሰር ሊንክ በጋብቻ ጉዳይ ላይ የሱና የጓደኞቹን ወለተኛ ተመክሮ በመጣጥፍ መልክ አንድ መድብል አዘጋጅቶ ለግምገማ ሴሚናር ይጠራል። በሴሚናሩም ድገኙለት ከጋበዛቸው ሰዎች አንዱ በርናንድ ሾው ነበር። ሾው የግብጽ መልእክት ሲደርሰው የሰጠው መልስ ሚስቱ በህይወት ያለች ስለጋብቻ ህይወቱ እነቱን የሚጽፍ አንድም ወንድ ስለሌለ በውሸት መድብል ላይ ለመተቸት አልገኝም የሚል ነበር። ምንም እንኳን ፍልስፎቹ ሆኑ ጻፍት ይንበሉ እንጂ የመጽሐፍ ቅዱሱ ዮብ ምን ነው ጥላቴ ስለኔ መጽሐፍ በጻፈ በማለት የተመኘው ሁሉ የደረሰው ለሴት ሆኖ እናገኛለን። በውቀቱ ከፍተኛ ክብርና ዝና የነበረው ኦቶ ዊንገር ወንድ እንጂ ሴት ነፍስ የላትም ስትፈጠር ያለ ነፍስ ነው ተፈጠረችው ይል ነበር። ምንም እንኳን በዚህ ሐሳቡ ለረጅም ጊዜ ሽምጡን ገትሮ ከራከር እንጂ የቤቱ አገልጋይ በነበረች ፍቅር ተሸንፎ ሲሰቃይ ፍቷን ስላዞረችበት ራሱን እስከማጥፋት ደርሷል። እግዚአብሔር ወንድ ስለሆነ ወንድን ሲፈጥር አድሎ የፈጸመ መስሎ የሚሰማቸው ብዙዎች ቢኖሩም ወንድንም በድሎታል በማለት የሚከራከሩ አልጠፉም። የ18ኛው ክፍለ ዘመን ድንቅ ፍልስፋ ሞሪሰን እዚህ ላይ በመጥቀስ ለሰናበት እግዚአብሔርም አዳምን ጠራው። አዳም ሆይ መልካምና ክፉ ዜና አምጥቼልሃለሁ በመጀመሪያ የቱን ልትሰማ ትወዳለህ በማለት ጠየቀው። አዳምም መለሰ መልካሙን ዜና ጌታ ሆይ። እግዚአብሔርም መልካሙ ዜና የምታመነዝርበትም ሆነ የምታስብበት ሰርቼልሃለሁ አለው። አዳምም ታዲያ ክፉ ዜናው ምንድነው በማለት ጠየቀ። እግዚአብሔርም ክፉ ዜናማ ሁለቱንም በአንድ ጊዜ መጠቀም አለመቻል ነው፣ አንዱን ስትጠቀም ሌላውን ጥለህ ነው አለው። ሞሪስም ከዚህ በላይ በደል ሊኖር አይችልም በማለት ለወንድ ሐዘኑን ይገልጻል።